በዚህ ማችን የዛሬ 7 ዓመት ለብቻ ቢሮ መጥቶ ሰጥቶ የኛ ቲም ውስጥ ያለ ሰው የሱን ስልጠና ያልወሰደ የለም። የመጀመሪያው ሪፈር እናደርገው ወደ ሲኒየር የድሪም ቲም ወደ ቲም ነው። ከቤተ ላንስቼ እስከ ቦሌ ድረስ በግሬ እየሄድኩኝ አዲስ አበባ ከተማ ወክ አይደለም እየራበንጭም አይ ይሄኛውን አንድ ቀን መድረክ ላይ ተመሰክሯለህ ስል የቤት ሰራተኛ ነበረችውና ለዛች የቤት ሰራተኛ ደሞዝ ይከፍላታል። ከከፈላት በኋላ ከትንሽ ቀናት ቆይታ በኋላ ያ የከፈላትን ደሞዝ ይበደራታል። እና ይሄ አንዴ ብቻ አይደለም የሆነው በተደጋጋሚ ነው። የሆነሳ ሰራተኛዋ አይ እንደዚህማ ከሆነ ቢቀርብኝ ይሻላል ይቀርብኝ አለች። እና ያቺ ሰራተኛ ወደ አረብ ሀገር ተሰደደች። አሁን የዛኔ ነው የወሰነው ሰዎች ሀገራቸው ላይ እንዲሰሩና እንዳይሰደዱ ማረክ ሰው ነኝ እንጂ ሰዎች ከሀገራቸው ወጥተው እንዲሰደዱ ማረክ ሰው አይደለም ብሎ ምን አረገ ወሰነ። አሁን በጣም ብዙ ወጣቶች የስራ ድል እንዲያገኙና እንዳይሰደዱ እዚህ ሆነው እንዲሰሩ የራሳቸውን ህይወት ብቻ ሳይሆን የቤተሰባቸውን ህይወት የሀገራቸውን ኑሮ እንዲቀይሩ ትልቅ አስተዋጽኦ ያረገ ነው። አሁን በጣም ትልቅ የሆነ ድርጅት የብሬክስሩ ድርጅት መስራች እባካችሁ ከኔ ጋር በመሆን ከፍ ባለ ክብር የህይወት ክህሎት አሰልጣኝ ሂፕኖቴራፒስት ነፃነት ዘነበን ከፍ ባለ ክብር ወደዚህ ጋብዙልኝ። አመሰግናለሁ። እዚህ መድረክ ላይ ስመጣ ቀድም ከደጅ ምናልኩት ለዴቭ ችግር ፈጥራhall ነው ያልኩት። እና ምን አይነት ችግር ነው እዚህ ከመጣችሁት በላይ ውጭ ያሉ ቦታ አጥተው የተመለሱ ሰዎችና እንገባለን አንገባም ግብግብ ይሄንን የውቀት ማዕድ እንቋደሳለን አንቋደስምና ለዴቭ ሌላ ድሪም አሁን ሰተነውን ጀምር ያው ድሪምስ አይደል ያለ ነው። ስለዚህ ስቴዲየም ሊገነባልን እንፈልጋለን። ከዛ ከኋላ ቆሜ ደሞ ልክ ሳይ አምቢየንሱ ምናምን እንዳለ የናንተ ሬዲነስ ኢነርጂ ሁሉ ውጪ ምናቸውን የቴድቶክ አይነት መድረክ ስሜት አየሁና ዋው ኢትዮጵያዊን ቴድቶክ ስለገነባህልን እናመሰግናለን። ስንቶቻችሁ ከዛሬ ጀምሮ ለመለወጥና ህልሜን ለመኖር ድጋሚ ለለወጥ አይደለም ድግ አንድ ጊዜ ኃይለ ገብረስላሴ ምናለ ምንድነው እዚህ ያላችሁት ብሎ ሲል ካንድ ስልጣና ስንወጣ አይ ለለውጥ ስልጣና ይወሰድን ለመለወጥ ኢነርጂ ምናም ሲባል ገናል ተለወጣችሁ። መድረኩ ሙሉ ከመውራት አንድ ኃይለ ቃል ምንም እንትል ገና ሁነቱን እኮ ነው አይገርም ሰው ትራንስፖርት ተሰልፎም አይለወጥም የቢክራይ ይከፈለም አይለወጥም እየቸገረውም አይለወጥም ሽሮ አረንጓዴ ቢጫ ቀይ እናት ሀገረን እየበላ አይለወጥም አይደል ቼንጅ ሲባልኩ ቢጫ ቼንጅ ቀይ ቼንጅ ቢጫ ቼንጅ ግሪን አይደል እና በጣም የምንወዳት ራሱ ሀገራችን ስለምን በላት ይመስለኛል። ይሄ ራሱ ለመለወጥ እኮ በጣም አስፈልጊ ነው። ስለዚህ ዛሬ የምንወስደው ስልጠና how to break through your critical mind and reprogram your subconscious mind and achieve your conscious goals የሚል ነው የሚሆነው። በሙያዬ ሂፕኖቴራፒስት የሆንኩት መጀመሪያ በደህነት አካውንታንት ሆኜ ነው። በደህነት አካውንታንት ማለት ያበላል ተብዬ አካውንቲንግ ነው የተማርኩትና ተመርቄ ወጥቼ ኮሜርሻል ባንክ ገባሁ አያበላም ወጣሁ የግብጾች ኦዲቲንግ ፈርሙስ ገባሁ አያበላም ባባይ ጉዳይ መሰለኝ ማይከፍሉን እነሱ ከዛ ወጣሁ የጀርመኖች ኮንስትራክሽን ካምፓኒ ውስጥ ገባሁ አያበላም ከ600 ብር በወቅቱ ደሞዜ ወደ 1800 ብር አድጎ ትዝልኛል ጓደኞቼ ንጻነት ደሞዜ የሚቀበለው በአይሱዙ ነው 1800 ብር በጣም ይቀናብኝ ነበር በ1800 ብር ከፍተኛ ደሞዝ አግኝቼ በወቅቱ ማለት ነው እንግዲህ እና ያው ነው ችግሩ ያው ነው ትልቅ ባሊም ተሸከምክ ትንሽ ባሊም ተሸከምክ ባሊ ተሸካሚ ትልቅ ባሊ ማለት ትልቅ ደሞዝ ዝቅተኛ ደሞዝ
تنش بالي نو ولتم 8 ساعات مسربيت يدال اي ني بجنقلاتي نو يمبلاو لميل ساعه جنقلاتي ل 8 ساعات قال ستاحاچو لمسربيتو اي كفلو اي ني بيتم وني مسرات كبيت كبيت ونا تشكمهال مالت سلازي بتام مكرات ياسفلين سو حلمي يزو حلمون كالنوره ديف بدم باستمرواچوال ازي لي حلمي يزو حلمون كالنوره لسوچ حلم طريقانت ياغلغلا ለመንግስ መስሪያ ቤት ህልም ሊሆን ይችላል ራእይ ያለው አይደል ራእይና ተለይቆ ለዛ መሸጎሪያና መሸጎጫ ተደርጋችሁ ቆንጆ እሳቱን ቦግ ቦግ አርጋችሁ ዞር ትላላችሁ ማለት ነው እንደዚህ ሲባል ሊከፋንም ይችላልም ዘራፍ ማለት ሁላችንም ቢዝነስ ከጀመረን ማን ነው ተቀጥሮ የሚሰራው ከኬንያ እናስመጣለን እነት እኮ ነው አይዟችሁ ዓለም እንደሆነ ሞልቷል ችግር የለበትም ስለዚህ How to break through your critical mind. ከ አካውንታንት በኋላ የተማርኩት ሂፕኖቴራፒ ነው ሂፕኖቴራፒን ስማር ራኤና ወቄ ህልሜና ወቄ ድሪሜና አስቀምጬ ፋይናንሻሊ ፕሮብለሞችን ሶልቭ አድርጌ አሁንና ብዬ ነው ስማር ማለት ነው 6 ወር ዘግቼ ከጧት ከማታ ትምርት ላይ ነኝ ብዬ የገንዘብ ጉዳይ አሳስበኝም ከቤተሰብ ጋር ቁጭ ብዬ ነው ቤቴ ውስጥ ቢሮ የራሴን ቢሮ ከፍቼ ነው ድሮ ቢሮ አይደለም ቤት ውስጥ ብዙ ጊዜ አንድ ክፍል ብዙ አገልግሎት ያገለግል ኪችን ይሆናል ከአልጋርጋቹ እዛ ጋር አልጋም ይኖራል አልበዚ አልጋው ተጣጥፎ ቀን እንደ ክላሽ ማለት ነው ታጣፊ ክላሽ ማታማታይዝ የሚዘረጋ ቀን ቀን ይሄን ሁሉ ድህነት ሰው ለምዶት ይኖራል እኔ ግን በጭራሽ መለማመድ ማልፈልገው ነገር ድህነትን ነው ደህነትን መለማመድ አልፈልግም በጭራሽ የተለማመደ ሰው ሳይራሱ ያስፈራኛል ብዙ ሰው የሚያስፈራኝ ምንም ሳይመስለው ዳ ሆኖ እንደውም ወደ እንደ ጻድቅ ሁሉ የሚራመዱ ሰዎች አሉ አረ ተው ማለት በየትኛው ማይማኖት ዝርዝር ብታዩ የጸደቁ ሰዎችና ጻድቆች በብዛት ተብሎ ሊስት ብታዩ በእስልምናውም በክርስትናውም 99% ሀብታሞች ናቸው በጣም የምወደው ዜና ይሄን ዋው ሰበር ዜና አረ ስለዚህ ብዙም በደህነት ድረት አትንፋ እንደውም መክሊት ምን አርገው መጣ ሲባል መክሊት ኒኮ አፍንጫ አለኝ ግራ አለኝ እጅ አለኝ ጤነኛ ነበርኩ ነገር ግን መክሊት አልነበረኝም እንዳትሉ የተሰጠን ትልቁ ነገር እሱ ነው በሚገርማችሁ ኔታ 1 ሚሊዮን ብር per month አግንቼ ሰለማላውቅ ብዙ አመት ከሰራው በኋላ ስለ ክሪቲካል ማይንድ እንዴት አድርጎ መጠርመስና ሰብኮንሺየስ ማይንድ ፕሮግራም ስለማድረግ ስማር ከሂፕኖቴራፒ ኮርሶች ማከለ አንዱ ነው አይ ላቭ ዳት ኮርስ እና 100% ነው ራሴ ያመጣሁት ለምን ገባኝ ቀጥታ ወስጄ አፕላይ ያደረኩት ራሴ ላይ ነው አብሮኝ የተማሩ አሜሪካውያን አሉ አብሮኝ የተማሩ አውሮፓውያን አሉ ራሴ ላይ አፕላይ አድርጌ ለ1 ሚሊዮን ብር በ7 ወር አቺቭ አድርጌ ለክላስሜቶቼ ሼር ሳደርጋቸው አለኛ ይሰራል እንዴ አላሉኝም ቴራፒ ለመስጠት ነው የሚማሩት እኔ ላስከፍል አይደለም ነገርኳቸው ስንት አድቫይዘሮቻችን ስናማከር ከ150 እስከ $200 በሰዓት ብታስከፍሉ ጥሩ ነው ያ ነው ዋጋው አሉ ሶሪ አያዋጣኝም እኔ በነፃ ልሰጠው ካልሆነ በስተቀር በሰዓት ቁጭ ብዬ $150 አያዋጣም አላመጣውበት ግልጽ ነው ይሄ ነፃነት አላመጣውበትም ለዛ አይደል ላገለግል ነው ዛሬም አሁን ስሰጣችሁ ምፈልገው ነገ ከነጎዲያ ዋው ይሄን ነገር ወስጄ እኮ እንዲለውጣም ጥቻለሁ በህይወቴ ሚሊዮን እንደነክቼ ሳላውቅ በ7 ወር ውስጥ ከ2.1 ሚሊዮን ብር በላይ ፐርመንስ ያስገኘኝ ዋው ኢት ወርክስ ይሰራል ማለት ነው አሁን ወስዳችሁ ይሄንን ስልጣና ከነስህተቱ ስሩት አንዳንድ ሰው ገምግሞ የሚዘላቸው ከነስህተቱ ነው የሚያስገኘው ይሰማል ከነ ዳሃን ትክክሉን ነገር ከመኮረጅና ሀብታምን ከነስተቱ መኮረጅ የትኛው ይሻላል? እንዴ አንዳንድ ሰው ጥሩ ለመሆን አስቦ ነው ለዘላለም ባለህበት እርገጥ የሚኖረው ስለዚህ አሁን ደሃ ሀብታም ስለ አንዳንድ ሰው አይ ነው ይሁኑ ማይንዶች ይከፋቸዋል እኔ ስለ ገንዘብ አይደለም ማውራው አይደል ማውራው ስለ ፋይናንስ አይደለም ማውራው ሀብት ማለት የሰው ሀብት አይደል የቫልዩ ሀብት የራእይ ሀብት የህልም ሀብት ዴቭ መቼም ዳሃ ካላችሁ ገንዘባችሁ አይደለም ለሚለካችሁ ህልም ያለው ዳሃ ሊሆን አይችል ገንዘቡን ሁሉ ሰዱበትና እንደሰ ህልሙን ግን መውሰድ ይቻላል ሲጀምር የማይሰረቀው ነገር መያዝ ነው ስለዚህ በመጀመሪያ የምናየው everything is energy ሰው energy ነው እንስሳ energy ናቸው አየር energy ነው ሌሎች ነገሮች ሁሉ energy ናቸው
the whole universe is energy. ከ ዩኒቨርስ ውስጥ ምናልባት የተለያዩ ጋላክሲዎች አሉ ሚልክ ዌይ ጋላክሲ የሚባል ውስጥ ነው ያለን ብለው ሚልክ ዌይ ሆነ ሻይ ዌይ ሆነ ችግር የለውም ያለንበት ጋላክሲ its energy ሱ ምንድነው energy ነው ስለዚህ ሌሎችም ጋላክሲዎች እንደዚሁም እንድናቸው energy ናቸው በዛው ውስጥ ፕላኔቶች አሉ ከፕላኔቶች መካከል መሬትን ብንወስድ መሬት ምንድነች energy ነች በመሬት ውስጥ ደግሞ ምን አሉ ህይወት ያላቸው እና ህይወት የሌላቸው ነገሮች አሉ ሰዎች አሉ እንስሳት አሉ እጽዋት አሉ energy ግን እንዴት ነን ለማለት ይሄንን ደግሞ ስታዩ ሌላው ህይወት የሌላቸው ነገሮች ብዙ ጊዜ the four elements ተብሎ በጥንታዊ ጥበብ ላይ ቻይናዊ ሊሆን ይችላል ኦር ከአረቢክ ወርልድ የመጣ ሊሆን ይችላል ኢትዮጵያዊ ሊሆን ይችላል ከኢጂፕሽን ሊሆን ይችላል ወዘተርፈ ሁሉም four elements ብለው ይጠቅሳሉ አንደኛው ውሃ ነው የሰው ዘመን በኢትዮጵያዊ ጥንት ጥበብ በአራት ይከፈላል አይደል የመጀመሪያው የነፋስ ዘመን ነው ቀጥሎ የእሳት ዘመን ነው ቀጥሎ የውሃ ዘመን ነው ዛው ውስጥ ገኛለሁ እኔ ከዛ በኋላ የአፈር ዘመን ብዙ ሰው መሪ አዙሮ ነው የሚኖረው ውሃ ውስጥ ከገባ በኋላ ወደ እሳት ዘመን እና ያው ሰውነት ግን ያስቸግራል ሄዶ ሄዶ አፈር ላይ ሲደርስ ቢያንስ ውሃ እና ሰዎች በብዛት ወጣትነትን እየተመኙ ነው የሚሞቱት የሚኖሩት አይባልም የመጨረሻው ነገር ህይወት ያላቸው ነገሮች የመጨረሻው ህይወት ያላት ነገር የምትባለው ህዋስ ነች አይደል ሴል ነው ስለዚህ ሴል የመጨረሻው ህይወት ያለው ነገር ነው ካልን እሱ ብሬክ ዳውን በሚደረግበት ጊዜ ሴሎቻችንን ብሬክ ዳውን ብናደርግ አየርን ብሬክ ዳውን ብናደርግ አፈርን ብሬክ ዳውን ብናደርግ ለምሳሌ የሰውም እንስሳም ውስጥ አንድ ነገር እናገኛለን አይረን አይደል ሴል ብሬክ ዳውን ሲደረግ አይረን ሰው ውስጥም አለ አይረን ሲባል ሌላ ነገር እንዳይመስላችሁ አይረን አንሶኛል ሰው ብረት ማለት ነው ብረት ማለት ደግሞ ወንበር የተቀመጣችሁበት የሆነ ብረት አለው እሱ ማለት ነው ብረት አነሰኝ ማለት እሱ ነው ሌላ አይደለም በአተም ሌቭል ሲሆን ማለት ነው ስለዚህ ብረት አይረን ነው ሃይድሮጅን ሂሊየም ኦክሲጅን ምናምን እየተባለ ፔሪዮዲክ ቴብል ላይ ሁሉም አተሞች አየር ሊሆን ይችላል የአየር አተም ሊሆን ይችላል ወይም ሊኩዊድ ሊሆን ይችላል የፈሳሽ ወይንም ደግሞ የጠጣር ነገር ማለት ነው የአይረንን ለምሳሌ ብንወስድ number of proton number of neutron እና number of electron ቁጥር አለው አይደል ይሄን ያክል ይሄን ያክል ኦክሲጅንንም ስትወስዱ እንደዚሁ ነው አይደል ሂሊየምንም ስትወስዱ እንደዚሁ ነው አየር የሆኑትን ማለት ነው ጎልድንም ወርቅንም ስትወስዱ ምን አለው number of proton number of neutron number of electron ይሄን ያክል ነው number of proton neutron electron በሆነ ማሽን መለየት ብትችሉ ኦክሲጅን የነበረው ምን ማድረግ ይቻላል ጎልድ ማድረግ ይቻላል ወርቅ ማድረግ ይቻላል ወርቅን እዚህ ጋር ካለው አየር ላይ proton neutron electronን ማሽን መፍጠር ብትችሉ እዚህ ቤት ያላችሁ ሰዎች እዚህ አየር ላይ ምን አለ ወርቅ አለ ማለት ነው አስቲ አንዴ ተንፍሱ ወርቅ the only thing ihenin form of energy atom ወደ ወርቅ ለመቀየር we need a device ግልጽ ነው device ያስፈልገናል የኔና የናንተንም ህይወት እዚህ ጋር ያሉትን ድሪሞቻችንን ጎሎቻችንን ወዘተርፈ ወደ ቁስ ለመቀየር we need a device ያ device ደግሞ mind ይባላል mindአችን እንዴት እንደሚሰራ ካወቀን መጠቀም እንችላለን ሲባል ወዲያው ነው apply ያደረኩት ላብራቶሪ ሞከርኩኝ ከዛ ለብዙ ሰዎች ሼር አደረኩ ብዙ ሰዎች ተጠቅመውበታል relationship maintain ማድረግ ትችላላችሁ financial ችግሮቻችሁን መፍታት ትችላላችሁ family build ማድረግ ትችላላችሁ spiritual ማንነታችሁን በጣም improve ማድረግ ትችላላችሁ በትግል ሳይሆን device ላይ በመስራት ማለት ነው ስለዚህ የመጨረሻው element ማን ነው periodic table ላይ የምናየው እንግዲህ ለውጦችን ለማምጣት ከፈለግን proton neutron electron መቀየር ነው እንዳልነው እሱ ውስጥ አንገባም አሁን ስለዚህ ፕሮቶን ኒውትሮን ኤሌክትሮን እስከ 1924 በአውሮፓያን አቆጣጠር ድረስ ኒውቶኒያን የምንለው አተም ነበር ኒውቶኒያን አተም ማለት ኒውክሊየስ አለው ኒውክሊየስ ላይ ፕሮቶንና ኒውትሮን አለ ከዛ በኋላ ኤሌክትሮንስ አሉ በጣም በሚገርም ሁኔታ ከዛ በኋላ ግን የተገኘው the quantum atom ነው the quantum ያ ማለት ቁስ ነው ተብሎ የነበረው በጣም በቼክ ሲያደርጉ ኤሌክትሮንስ ኢነርጂ ይሆናሉ ማተር ይሆናሉ energy matter ማለት ቁስ ይሆናሉ ከተወሰነው ጊዜ በኋላ ደግሞ ባጭሩ መንፈስ ይሆናሉ ደስ አይልም ይሄቃል ስለዚህ ዴቭ በላብራቶሪ ቼክ ሲያደርገው አንድን አተም ኤሌክትሮኖቹ ቁስ የሚሆኑበትና energy የሚሆኑበት
ፎከስ የሚሆኑበትና ኢነርጂ እየተሽከረከሩ ማለት ነው የሚሆኑበት ሬት አንደኛ ዴቭ ደስ ብሎት ሲሆን እና ሲከፋው ይለያያል ዴቭ ያየውን ደሞ እኔ ሳይ ይለያያል ሌሎቻችንም ስናይ ይለያያል ስለዚህ በዚች ደቂቃ በስቴት ኦፍ ማይንዶቻችሁ መሰረት እናንተ ቦዲያችሁ እንዳለ አተም ነው ማለት ነው አይደል ቦዲያችሁ እንዳለ አተም ነው የኔም አተም ነው ስለዚህ በስቴት ኦፍ ማይንዳችሁ ሁኔታው ውስጥ ኦብዘርቭ የምታረጉት ህይወት ሊሆን ይችላል ራሳችሁ ሊሆን ይችላል ለሄን ስልጣና ሊሆን ይችላል ወዘተርፈ በእያንዳንዱ ሰከንድ ውስጥ ኤሌክትሮኖቻችሁ ላይ እናንተም ላይ አየሩም ላይ ዙሪያችሁም ላይ ተጽኖ እየፈጠራችሁ ነው ስለዚህ በጭንቀት ውስጥ በመትሆኑበት ጊዜ ኤሌክትሮኖቹን ጭንቀት እንዴት ማኒፌስት እንደሚያደርግ ባላውቅም የጭንቀት ማኒፌስቴሽን እንዲያመጡ ያደረጋችሁ ነው ማለት ነው ኤሌክትሮኖቹ ማለት ኤቭሪቲንግ አራውንድ ዩ ነው ስለዚህ ጭንቀትን የሚያመጡ ሰዎች ሁኔታዎች ክስተቶች ዜናዎች ሚዲያዎች እቃዎች ቁሶች ታገኛላችሁ ዙሪያችሁ እንዳል በቃ ህይወቴ እኔ እንደዚህ ነው ትላላችሁ እንደዛ አይደል እንደዛ እንዲሆን ግን ያደረጋችሁ ነው ባለማወቅም በማወቅም ሊሆን ይችላል ስለዚህ everything is energy የመጨረሻው የተገኘው አተም or ደግሞ አሁን ላይ ያለው the quantum atom it's energy ኃይል ነው ስለዚህ እኔና እናንተ አሁን ነፃነት ዘነበ የሚባለው ስም የተሰጠው በዚህ ልብስ ውስጥ ያለው በዚህ ሰውነት ውስጥ ያለው የምን ስብስብ ነው የአተም ስብስብ ማለት ነው በተወሰነ ሼፕ ሆኖ ስለዚህ ይሄ አተም ለብዙ አተሞች ምን ያደርጋ ነው ንግግር ያረገ ይገኛል ማለት ነው ነገር ግን አሁን እኔ ጤናስጥልኝ አተም ብትሉኝ እኔ ማን ነኝ እኔ እኮ ነፃነት ነኝ ብዬ ስሜን ሁሉ ዲፌንድ አረጋለሁ ግን እኮ አተም ነኝ ስለዚህ አተም ጥርቅሞች ብዙ አትኩራብ አይደል ቀይ ነኝ ቢጫ ነኝ አረንጓዴ ነኝ ብትሉ ያው አንደኛው ኢትዮጵያውያን ምን ኮራበት በኢትዮጵያዊነታችን አይደል አተሞች ከኬንያዊ በምንም አንለያይም ካላመናችሁኝ አንድ አይረን ከዛው ውስጥ አውጡና ኬንያዊ አይረንና ኢትዮጵያዊ አይረን ነምበር ኦፍ ፕሮቶን እኩል ነው ነምበር ኦፍ ኒውትሮን እኩል ነው ነምበር ኦፍ ኤሌክትሮን እኩል በምንም አይለያይም ነገር ግን ማይንድ ምን ያደርጋል ፊልተር አድርጎ እንዲህ ነኝ እንዲያ ነኝ ይላል ስለዚህ አሁን ማይንዳችንን መጠቀም እጅግ በጣም አስፈላጊ ነው ማለት ነው ለምን you create invisible change በኋላ ምን ይሆናል visible ይሆናል hold የምታደርጉትን dev dream ትልቅ ህልማለኝ የሚለው መጽሐፍ ጽፎ ውስጡ dream card አስገብቶልን ከዛ ሷን ተጠቀሙ ስናዩፍ dev ቀይርባክ ሌላ የለም dev and dream ታረግልናል dream and dream በቃ ለምን ሰለችና ቀይርልን ምን ይቀየር መሬት gravity አላት gravity አይደል ህግ ነው dream is a ህግ ነው ስለዚህ ብንተገብረው ጥሩ የተገበሩት እኮ ውጤት አምጥቷል አይደል አሜዚንግ የሆነ ለውጥ አምጥቷል ስለዚህ እኔና እናንተም ያንን ለማምጣት ይሄ የተሸከምነው ነገር እንጠቀ ይሄ ምን ይባላል ኔክቶፕ ይባላል ብዙ ሰው ምን መጠቀም ይችላል ላፕቶፕ አይናችንን ጨፍነን ሁሉ understanding your necktop is much more better than understanding your laptop አሁን ከላፕቶፕ ላፕ ይሄ ነው አይደል ከላፕቶፕ አልፎ ፓልምቶፕ ስማርትፎን ማለት ፓልምቶፕ በሱ ማትሰሩት ነገር የለ አይደል ብዙዎቻችሁ ትዳራችሁን ራስዎን የምትጀምሩት በዛ እንደሆነ ተደርሶበት ሳያችሁ ወጣቶች ናችሁና ማታ እኛ ቀን ልብስ ለብሰን ዘንጠን ካፌ ሄደን ጠቅሰን እናንተ ነው አይደል የምትሉት ላይክ ጥሩ ነው ኢትስ ኦኬ ዘመኑ ነው ይሄን እየሰጠን ነው ግን በርቱ ለራሳችሁም ተጠቀሙበታል understanding your necktop is much more better than understanding your laptop ስለዚህ አሁን ከዚህ በኋላ laptop ባትችሉ ይሻላችኋል necktop በደንብ ከተጠቀማችሁ ለላፕቶፕ ሰው ትቀጥራላችሁ $1000 ላፕቶፔን አንደኛ የሚይዝልኝ ከቤት ወደ ቢሮ ሁለተኛ ከቢሮ ወደ ቤት ደሞዝ በስምምነት ግልጽ ነው የትምህርት ደረጃ በአይቲ በ በሃርድዌር እና በሶፍትዌር ማስተርስ የያዘች አማኑ 20000 ብር ለቅድሚያ ክፍያ ሁለት ወር አይቼ ካማረኝ ቀጥላለሁ ከቤትም መስራት ይቻላል ይሄን የስራ አድል ለመፍጠር ልባች ውስጥ ፍላጎት አለ የለም የምን መጎርጎር ነው ለምን ትጎረጉራላችሁ
ስራኮ መፍጠር አለ ብዙዎቻችሁ ሁሉንም ነገርኛ ነን እናርገው መንግስ መስሪያ ቤት ጉዳይ የሚፈጽምላችሁ ማን ራሳችሁ መሰለፉ ደስ ይላል ደስ አይልም አንድ ጊዜ ኢንዶኔዥያ ውስጥ ሄድኩና ስልጠና እየወሰድኩኝ አንድ ህንዳዊ the best sales person in Asia ስልጠና ሲሰጥ እሱን እየወሰድኩ ሳንቶሽ ናይር ይባላል ሁለት ነገሮችን ራሴ እሰራለሁ አለ አመ ትሬነር አለ ሌሎችን ሁሉ ግን ዴሊጌት ነው ማደርገው መኪናዬን አልገዛማል ለምን እኔ መኪና እንዲኖረኝ ነው እንጂ መኪና መግዛት የሚባል ድሪም የለኝም ስለዚህ መኪናዬን ኦንላይን መርጬ አለ ሹፌሬን ልካሉ ሄዶ ገዝቶ ይመጣል ሁለት ነገሮች እኔ ነኝ የምሰራው ትሬኒንግ መስጠት አለ እንደዚህ ሜኪንግ ማኒ ዴሊጌት ማታረጉት ኤንድ ሜኪንግ ቺልድረን ዴሊጌት አይደረግ ለማንኛውም ዴሊጌሽን ያስፈልጋል ስለዚህ ቶሎ የተወሰነ ኢንካም ጀነሬት ስታደርጉ ቶሎ ዴሊጌት አድርጉ ለምን ዩ አር ቢዚ ቢልዲንግ ዩር ድሪምስ ሬሌቫንት ለሆነው ነገር ጊዜያችሁን አጥፉ ለሌላው ግን ዴሊጌት አድርጉ ዴሊጌት ዴሊጌት እኔ እንደዛ ነው በጭራሽ ማልወዳቸው ሀሳብ ውስጥ መግባት መጀመሪያ ላይ ራሳችሁ ናችሁ ውጭ ጉዳይ ሚኒስቴር እናንተ ናችሁ ውስጥ ጉዳይ እናንተ ናችሁ የትም ቢሆን እናንተ ናችሁ የምትሄዱት ግን በዛ ሰዓት ምን አድርጉ አንድ ቀን ግን ብዙ የእናንተ ህልም ብዙ ሰራተኛ ያስፈልጋል ብዙ ሰራተኛ አገር ውስጥ ያለውን ከጨረስን ሁሉም ሰው ከተቀጠረ በዲቪ አሜሪካ እንደምታስመጣ እኛ በዲዜድ እናስመጣለን ምን እንዴት አርገን ነው ማይንዳችንን ክሪቲካል ማይንድ አልፈን ሰብኮንሺየስ ማይንድን ፕሮግራምና ሳይንስ ነው የምናወራው ማለት everything is energy የሚለውን ለምን መገንዘብ አስፈልገን ብዙ ሰው በቦዲ ውስጥ ስለሚኖር እንደ አካባቢው ሁኔታ እንደ ቀበሌው ሁኔታ እንደ ቤተሰብ ሁኔታ እንደ አገሪቱ ሁኔታ እንደ ኑሮ ውድነት ኑሮ ውድነት ብዙ ሰው እንደ ጓደኛው ነው የሚያውቀው የኑሮ ውድነት ለምን ታውቁታላችሁ it's none of your business የእናንተ business ነው እንዴ የኑሮ ውድነትን ቤት ማድረግ የሚቻለው ሰላማዊ ሰልፍ በመውጣት ሳይሆን የኪስን ስፋት በመጨመር ብቻ ነው አለቀ ሌላ ምንም ዘዴ የለው ይሄ አደራችሁ ከድሮ ጀምሮ ሮበርት ኪዮሳኪ እንደዛ ነው የሚለው አለቀ የኑሮ ውድነትን ዝቅ ማድረግ አይቻልም ሁሉ ጊዜ መግዛት አቅም ከጨመረ አይ አንዳንድ ሰው ምን ይላል ቶሎ ብሎ ጠቅላይ ሚኒስትር መሆን ያምራል ሁሉም ሰው የሌላው ማህበረሰብ ችግርስ በእውነት ሂድና ተወዳደራ የመጀመሪያው ማህበረሰብ ማን ነው አንተ ነህ አንቺ ነሽ ለራስህ ቻልበትና እኛ ስናይ እንለወጣለን ችግሪል አትንገረን እንደው ብዙ ሰው የዚህ ማህበረሰብ ችግር ምን መሰለ መንግስት ችግሩ አሁን በሰላም መፈራረም ዙሪያው ከራስ ጋር ሰላም አርግ መጀመር የኔ ፖለቲካ የኛ ቤት ኢኮኖሚ ነው የኛ ቤት ኢኮኖሚ ላለፉት 10 አመታት በሁለት ዲጂት ባለማቋረጥ ያደገ ነው እና አንተማ ምን ታረግ ለሚለኝ ሰው አንተማ ምታረግ ከቤተ ላንስጪ እስከ ቦሌ ድረስ በግሬ ይሄድኩኝ አዲስ አበባ ከተማ ወክ አይደለም ግዴታ ትራንስፖርት ስለሌለኝ የምን የባስም ጭምር ስለሌለኝ በልቼ ነው አይደለም እየራበኝ ጭምር እንደምንም ብዬ አንድ ነገር ለመሸጥ ማለት ነው ወክስ አድርጋ አንድ ነገር ጭንቅላቴ ሲጨቀጭቀኝ አይ ይሄኛውን አንድ ቀን መድረክ ላይ ተመሰክሯል ስል ስፒድ ይጨምራል ከዛ ፀሐዩ ሲቀጠቅጠኝ ደግሞ የደከመኝ ሌላ አለ ሌላ ሰው ይያለ እና ያለ ነው አንተም ብለው አባት በእውነት ልሳደብ ነበር አንተ አባት ነህ እንትነህ እንጂ ጓደኞቼ ባንክ እየሰሩ የባንክ ማኔጀር ሆነው አሁን በመኪና በዚህ ጋር ያልፉ ይችላሉ ሊያዩ ይችላሉ ለልጅ ወተት ሰጣጣ አጥሚት የጤፋ አጥሚት ለልጅ እየሰጣ አንተ አሁን ደሞ አባት ለብቻ ብትሞት ይሻላል ሲል አልሞትም አይ አልሞትም አንድ ቀን ይሄንን መድረክ ላይ ልጄ ደሞ አሁን ወተት ጠጣ አጥሚት ጠጣ አንድ ቀን ለወደፊት ወተት ፋብሪካ ቢከፍት ይሻላል በዚህ አይነት ጭቅጭቅ ውስጥ እደርሳለሁ ህሊናችሁ ወደማትፈልጉት ሐሳብ ሲሄድ ሆን ብላችሁ እናንተ እንደ እብድ እንግዲህ ብቻዬን ሳውራ አይ በወጣትነቱ ምናምን ያለኝ ሰው ይኖራል የፈለገውን ሰው ያለውን ሰው እንደሆነ ያወራል ቢያልፍላችሁም ስለሚያወራ የሰዎችን ነገር ትታችሁ የራስን ማዳመጥ ይሄኛውን ጭቅጭቅ ሃው ዩ አንደርስታንዲንግ ዩር ኔክቶፓችን ብዙ ሰው ኔክቶፑን የሚጠቀምበት ለመጋጫ ነው ለጌጣጌጥ ምናምን ሜካፕ ከዚህ በላይ ብዙ ሰው የሚያወጣው ወጪ ብዙ ቢዝነስ ይከፍታል
እነት አሰት አሁን ሴቶቹ እድሜ ለመንግስት ያስቀረላችሁ ነው እንጂ ኮስሞቲክስ ቤት ለምን እንደሆነ የሚከፈተው ኔክቶፓቸውን የማይጠቀሙ ሰዎች ቆዳቸው ላይ ስለሚያ ገንዘብ ስለሚያወጡ ማለት ጭራሽ አሁን ምን መጣል ጸጉር ተከላ ለምን ሰዎች ሰው ነኝ ብለው የሚያስቡት ጸጉራቸው ካለን አንዳንድ ሽበት እዚህ ጋር ሲወጣልኝ ለኔ ሲወጣልኝ በሰዎች እይታ ሲወጣበት አሃ እዚህ ጋር ኮ ነጭ ይወጣል ታዲያስ አድሜ እንደተሰጠኝ ኮ ማሳውቅ እንደዚህ እዚህ ጋር ያልደረሱ በህይወት የሌሉ ጓደኞች አሉ it's a blessing ስለዚህ ራሳችሁን በዚህኛው አትለኩ ዘንጡ it's okay ግልጽ ነው ግን እኔ ነኝ ብላችሁ ግን አት ቆዳውን አትሁኑት ግልጽ ነው ሙልጭ አርጋችሁ ታጥባችሁም ዘንጡ አንዳንድ ቀን ሊያምራችሁ ይችላል በቃ ከሁኔታው ውጪ ሆናችሁ ደስ የሚላችሁን አንዱ ሰው የሚያጨበጭብበትን ልብስም አትልበሱ ግልጽ ነው እናንተን ሁኑ አለቀ በተለይ ሴቶች አድራችሁ እንደዛው ነው የሚያምርባችሁ ኮንፊደንሳችሁ ነው ያ ነው በጣም የሚያምረው ወንዶቹ ናቸው ሞቃርጎ ያጨበጨቡት ምን ማለት እንደሆነ ይሄን በፍጥነት ነው የሚሄደው በደንብ አንደርስታንድ እንድታረጉ ትፈልጋለሁ ሰዎች እናታችን ማህፀን ውስጥ ሆነን በሶስተኛ ወር ጀምሮ ከሶስተኛ ወር ጀምሮ subconscious mind develop አርገናል or mind develop ማድረግ ጀምረናል አራት ማይንዶችን ለዚህ ስልጠና purpose እናያለን አራት የህሊና ክፍሎችን የመጀመሪያው ክፍል እዚ ላይ እንደምታዩት እዚ ጋር እንደምታዩት primitive mind የምንለው ነው primitive mind ማለት fight and flight mechanism ያለበት ነው መጋፈጥ ወይም ማምለጥ ስለዚህ primitive mind ህፃን ልጅ እንደተወለደ ካያችሁ ይሄ አለው ሁላችንም አለ እንግዲህ ሆስፒታል ብዙ ስለሚሄድ ልጆቻችን ከተወለዱ በኋላ ፔዲያትሪሽያኖች ይመጣሉ ከዛ ልጁን ልብ ምት ምናምን ሳምፕል ደም ከእግር ጣት ላይ ወስዳሉ ከዛ በጀርባው እንደዚህ ያስተኙትና ለቀቅ ያረጉታል ልጁን ለቀቅ ሲያረጉት ጀርክ ያረጋል እጅና እግር which is heightን ይፈራል ማለት ነው ኦኬ primitive mind ይሰራል reasonably ጭንቅላቱ ይሰራል ማለት ነው እና ሁላችንም በዛው ውስጥ አልፈናል so you are lucky አይደል ስንወለድ ሚሰራ ተሰጥቶናል ብዙ ሰው ግን ምን ዋጋ አለው ባክ የኔ ህይወት ነው ማጋ ያለው ማን አስቸጋሪ ነው ቤተሰብም ቢሆንም ያለኝ ነው ያስቸገረ ነው ምናምን አካባቢ አገሪቷን ብትሆን ይላል ያማር በእውነታው እንግዲህ አገርና ቤተሰብ ይሰጥህና ይሄ ማይንድ ይወሰድልህ የሚያዋጣው አለ 10 ሚሊዮን ብር ፋብሪካ ተከፍቶበታል ከዛ ማይንድ ስታችሁ ምንድነው የምታረጉበት so ይሄ primitive mind fight and flight mechanism ነው ይሄ የተሰጠን በህይወት እንድንቆይ ነው በህይወት እንድንቆይ የከፍታ ፍርሃት ተሰጥቶናል ሪል ፍርሃት ነው የከፍተኛ ድምጽ ፍርሃት ተሰጥቶናል ሪል ፍርሃት ነው ለምን ህይወታችንን ማቆየት ማምለጥ ወይም መጋፈጥ እንድንችል ማለት ነው የሚቀጥለው የተሰጠን አሁን እናታችን ሆድ ካለንበት ጊዜ ጀምሮ ከሶስተኛው ወር ጀምሮ subconscious mind የምንለው ነው ይሄን ነው እንግዲህ በደንብ ማወቅ ያለብን subconscious mind የምንለው positive እና negative associations በስሜት ዋሶቻችን በመናየው በመናሸተው በመንቀምሰውና በመንዳሰሰው ተቀምጧል subconscious mind program ቀረጻ አሁን የተለያዩ ካሜራዎች እንደሚቀርጹት ማለት ነው ካሜራዎቹ ሲቀርጹ ምንድነው የሚሆነው positive ይሁን የምናገረው negative ይሁን delete ያረጋሉ አያረጉም አይደል እንዳለ record አድርገው ነው የሚያስገቡት ስለዚህ record አድርጎ ያስገባል የኔና የናንተ mind እናታችን ሆድ ውስጥ ሆነን ጭምር ድምጽ እንሰማለን ስለዚህ ለልጆች የተለያየ ቃል ተብሏቸዋል እኔና እናንተም በመናድግበት ጊዜ ይሄ ጀግና ነው ይሄ ፈሪ ነው ይሄ ሰነፍ ነው ይሄ የተለያየ ስም ተሰጥቶናል ወላጆች ቢያውቁ በልጅነት ፕሮግራም ያደርጉ ነበር ልጆችን ማለት ነው እና ብዙ ውጤት እንደመጡ ማድረግ ይቻላል ስለዚህ በዚህ ጊዜ ፖዚቲቭ እና ኔጌቲቭ አሶሲየሽንስ እኛ ጋር አሉ ለምሳሌ አልችልም የሚል ሊሆን ይችላል ኦር ድህነት ሊሆን ይችላል ደጋግሞ ማየት ብቻውን ምን ያረጋል ደሃ ያደርጋል ድህነትን ደጋግሞ ማየት በብዛት ነው በፕሮግራሚንግ ካልቀየር ነው እንዴት እንደምንቀየር ነው አሁን የምናየው በልጅነታችን ደጋግሞ ለምሳሌ ከረሜላ ግዙልኝ ስትሉ በልጅነት ምን እኔ አረብ የገደልኩ መሰለ ዛፍ ከዛፍ ላይ ይለቀማል እንደ ገንዘብ ወዘተርፈ ግልጽ ነው አይ የባለጌ ነው እንዳለ ካልቻሉ የባለጌ ነው ስለዚህ አሁን ስታድጉ ከረሜላን ድንገት ብትበሉ ባለጌ የሆናችሁ ስሜት ይሰማችኋል
ወይም ሌሎች የተለያየ ማለት ነው። በቤት ውስጥ ግጭት ግጭት ያያየሰው እናልባት ትዳር ውስጥ ያላችሁ ሰዎች ካላችሁ እኔማ እንደዚህ አልጋጨም እኔማ እንደዚህ አላደርግም ብላችሁ ትዳር ውስጥ ገቡና በሆነ ቀን ራሳችሁን እዛ ታገኙታላችሁ። ደግምኩት እኔ ነው የምትሉት ለምን? ኮንሺየስሊ አትፈልጉት ሰብኮንሺየስሊ ትፈልጉታላችሁ። ሰብኮንሺየስ ማይንድ ምን ነው? ይሄ ነው በድግግሞሽ እነዚህ የተደጋገሙ ሰብኮንሺየስ ማይንዳችን ውስጥ ያሉ ሪፒትድ የሆኑ ነገሮች ምን ይባላሉ? ኖንስ ይባላሉ። ፕሮግራሚንግ ኖንስ ማለት የተቀረጹ የተቀመጡ የተወቀሩ የህሊና ውቅር ማለት ነው። እነዚህ ኖንስ የምንላቸው it is your motivations የናንተ ሞቲቬሽን እሱ ነው። ጭቅጭቅን ያያ ያደገ ህፃን ልጅ ኮንሺየስሊ ሲያድግ ጭቅጭቅ አልፈልግም ይላል። ነገር ግን ምንድነው የሚያደርገው? ከጓደኞቹ ከስራ ባልደረቦቹም ጋር ይጨቃጭ። እኔ ለመጨቃጨቅ ብዬ አይደል? አ ምን እንደውም ሲጀምር መጨቃጨቅ አልፈልግም። ምንድነው ችግር? መጨቃጨቅ አልፈልግም። ምን ያረኩ ነው? ኦኬ በሃሜት ውስጥ ያደጉ ሰዎች ሲያድጉና ኮንሺየስሊ ሃሜት አይፈልጉም። ከዛ እኔ ለማማት ብዬ አይደል? ማለት ርዕሱን እኮ ነው የሚነግሯቸው። ቀጥሎ ያለውን ርዕስ ሰዎች ብዙ ጊዜ መድረክ ላይ እንወጣና ምንድነው ብዙ አላወራ ቀጥሎ ምንድነው ያለው? ብዙ እንደሚያወራ መታረጋግጡት ብዙ አላወራም ያው ጊዜ ስለሌለ ካለ በቃ ጀመረ ማለት ነው። ፖዚቲቭም ይሁን ኔጌቲቭ ኖን ነው። እሺ ኔጌቲቭ ማለት እናንተ ማትፈልጉት ማለት አይደለም። ፖዚቲቭ ማለት የምትፈልጉት ማለት አይደለም። አሉታዊ እውቀቶች። ለዚህ ነው ለህፃናት ፓረንታል ጋይድ ፒጂ 13 አይደል ፒጂ ምናምን እየተባለ ያለው ህፃናት ማየት የለባችሁ። ፒጂ 13 እዛ ተለጥፏል ልጆቻችን ስልክ ሰጥተናል። ፒጂ ስንት ነው? ፒጂ 19 ራሱ አይደለም ፒጂ 50 ራሱ ማየት የሌለበት በ50 አመት የማይታየውን ልጅ ህፃን ልጅ ዛው ያየዋል። እዚህ ላይ መጠንቀቅ አለባችሁ። በጭራሽ ለልጆቻችን 18 አመት ካልሞላቸው ስልክ መሰጠት የለበት። አንዳንዶቻችን አስቀድመን ሰጥተናል ከዛ ውስጥ እንውጣ። ያልወለዳችሁ ያርላኪ አሁን ነው ተጠንቀቁ። ግን በብዛት ስልክና ቴሌቪዥን ለምንድን ነው ቤት የምንገዛው? ሸክም ስለሚያቀልልን ኮን ለልጆች ስለሚጨቀጭቀኝ ከኔ ጋር ከሚላፋ ያውል ግልግል ጌም ልክፈትል ጎሽ በቃ አንዴ ሰጠን ቁጭ ይላል ዞር ብሎ ሳይ ሲጫወት ዊ ፊል ሴፍ። ትምህርት ቤት ልጆቻችን ምንልከው ለምንድን ነው? በብዛት ምንልከው ለምንድን ነው? እንዲማሩ ይመስላል። መንግስት አሁን ከ3 አመት 4 ይሁን መጀመሪያ ከ4 ወደ 5 ይሁን ሲባል አብዛኛው ወላጅ አለ እና የት እናርጋቸው ልጆቻችን? ኦኬ መጣያ ነበር እንደ ፈለጋችሁት። ስለዚህ ለ2 አመት መጣያ ከዛ በኋላ መማሪያ ይሆናል ማለት ነው። ናው ሞቲቬሽኖቻችን ምን ይሆናሉ? ኢንተርናል ሞቲቬሽናችን ኖኖቹ ናቸው። ጥሩም ይሆኑ መጥፎም ይሆኑ ኖኖቹ ኢንተርናል can you imagine ደህነት ኢንተርናል ሞቲቬሽናችን ይሆናል። ማርፈድ ኢንተርናል ሞቲቬሽናችን ይሆናል። መጻፍ አለማንበብ ኢንተርናል ሞቲቬሽናችን ይሆናል። ስፖርት አለመስራት ኢንተርናል ሞቲቬሽን ይሆናል። መጥላት ኢንተርናል ሞቲቬሽን ይሆናል። ተስፋ መቁረጥ ኢንተርናል ሞቲቬሽን ይሆናል። ተስፋ ቁርጥ ዲፕሬሽን ኢንተርናል ሞቲቬሽናችን ይሆናል። ለምን በመጣን ቁጥር ደከመሽ ነው ያረፈብኝ ደከመሽ ነው ያረፈብኝ ደከመሽ ወይ ደከመኝ እኔ ልጅ ደከመኝ እኔ ልጅ ደከመኝ እኔ ልጅ ደከመ 13 አመት ላይ ምንድነው ሞቲቬሽን? ወደ ቤት ሲመጣ ዲካ ቤት ሲገቡ አብዛኞቻቸው ምንድነው የሚሰማቸው? በሰላም ሁላችሁ ማለት ደከመ የሚለው ስላለ you are motivated ለመድከም ኦሬዲ ተዘጋጅታችኋል። አለቀ paralyzed ነው ምን ሆነው ማለት ነው። so that is your pleasure your subconscious mind pleasure impress የተደረገበትን positive negative energy ነው everything ብለናል including programming energy vibration ነው vibrationው ተመሳሳይ vibrationን የሚያመጡ ሰዎች ያመጣልናል ሁኔታዎች። ለምሳሌ ይህ ምስኪን ነው ሞኝ ነው ጓደኞቹ ይክዱታል ብዙ ሰው ይጫወትበታል እንደው ሞኝ ነው እነሱ እንትን ይላሉ የሱን ጊዜውን ይወስዱበታል ገንዘቡን ይወስዱበታል ምንም አያቅም ይባላል። ከዛ የሰብኮንሺየስ ማይንድ ፕሮግራሚንግ ውስጥ ነው ሞቲቬሽን ውስጥ ነው። ከዛ ቀጥታ ጓደኛ ይሰባል ሳይው ይሄ ጓደኛ ደስ ይላል። ለምን ምን የሚያደርግ ነው አቢዩዝ የሚያደርግ ያንን የኔ ውስጥ ያለውን ነገር። ከዛ ጓደኛ ያዛ አይ እንዳይበሉት ይባላል ይበላኛል። ግን ማን ነው ማንንም የሚያስበላ? እኔ ውስጥ ያለው ማስበላ እንኳን ቢሆን ምን ይሆናል? ማን ነው እኔን እንኳን የማይበላኝ አይነት እንኳን ቢሆን እንደዛ አይነት የሚመስል ነገር ያደርጋል። እኔ ሃይ ስኩል ይያለሁኝ የማገባት ውጭ ሀገር የምትሄድ አልወድም ውጭ ሀገር የምትሄድ አልወድም ለጓደኞች እኔ ውጭ የምትሄድ አልወድም ውጭ የምትሄድ ደስ ሲል ዩ ኖ ደስ ይላል ውጭ የምትሄድ አልወድም እያልኩ
ፍቅር ያዘኝ ያዘኝ ሁለት አመት አብረን ቆየን አሜሪካ ከነ ቤተሰቧ ሄደች አያቷ ሳይቀሩ ነው ከነ አያቷ ስጠብቅ 7 አመት አልመጣችም ውል አቋርጠን እንደገና ሌላ ውጭ ምትሄድ አልወድም ውጭ ፕሮፌሽናል ሆንኩ ኮንሺየስሊ ገባኝና ሁለት ጥያቄ አለኝ ምን የመጀመሪያው ጥያቄ ውጭ ምሄድ ትወጃለሽ ብዬ ጠየቅኳት አዎ ስትል ሁለቱም ተመልሷል ብዬ ታውቁት ከሳምንት በኋላ አብረን ነው ምንሰራውና ሁለተኛው ጥያቄ ምን ነበር ያኔ አልቃይ ውጭ ምሄድ ባትወጂ ጓደኛሞች ሆነን ከተቻለ ተጋብተን እንድንኖር ውጭ ምሄዱን ትቻለው አለች እሺ አብረን ቆየን ሁለት አመት ነው እናንተ እንትኑ ቀነቀጠሩ በሁለት አመት ካናዳ ሄደች አሁን እኔ ኤምባሲ ልክፈት ወይንስ ወይንስ ጓደኛ ሊያስ ወይንም ደግሞ ሴቶች ሲባሉ ውጭ መሄድ የሚወዱ ናቸው የሚል ፊልም ብሰራ ማን ነው ኤክስፖርት የሚያደርጉ ይው አገር ውስጥ መሞት የምትፈልግ እኔን ብታገኘኝ በዚህ ፕሮግራሚንግ መሄዱ አይቀር ከዛ ሰብኮንሺየስ ማይንድን ፕሮግራም አደረኩኝ እና አንድ ስልጠና ወስጄ ነው ስም ዳኒ ይባላል ስልጠና ሰጥቶን አንደኛ የኔ ሚስት ብዬ ሀገር ውስጥ መኖር የምትወድ በጻፍኩ በሁለት ወር ውስጥ ኢንተርኔት ቤት ውስጥ አንዲት ልጅ አገኘው አገባሻሉ የሚል ቃል ሲወጣ ኔ ራሱ አላውቀው ማያዝ አልቻልኩ እሷነቼ ነገረችኝ ኔ አላልኩም እኔ ኦነስትሊ አላልኩም እሷነች እንዲኮን ያልከኝ ያው ሴቶች ያጉላላሉ በተመላላሽ ምናምን እንደዚህ እንትን ብዬ ጉዳዩ ታይቶልኝ ከዛ ተቀባይነት አገኘ ኤኒዌይ ባየኋት በ 10 ወር ተጋባን ሳታረግዝብኝ ከዛ ሌላው ይሄ አይደለም አሁን እኔ ውጭ ምትሄድ አልወድም ስል ውጭ አይደል ቃሉ አለመውደድ አይደል የማልፈልገው ነገር ማግኘት ለኔ ያተኮርኩት የማልፈልገው ናግንጭ the mind works ይሰራል subconscious mind ከዛስ ቀየርኩ ስቀየር በፍጥነት ኮን ይሰራ ወሰንኩ አገር ውስጥ መኖር የምትወድ ምን አይነት ሰው ነች ሰብሊ መሰለች ሲጀምር የጎላ ሰፈር ልጅ ነች ካወቃችሁት ጎላ ከዛስ ምን ያህል ኢትዮጵያዊነት ልንገራችሁ ብዬ ነው እንትን ተከራየን ምንድን ነው ሰሚት አጥር ግቢ ነው ሰብሊ ሰፈር ኮሌጅ እያንዳንዱ ሰው ያቃል ማለት ለምን በጥ በጣራ ላይ ነው የምትጠራው ሙቀጫ አለሽ እንትና ሰፈሩን አውሮፓዊ የነበረውን እሷ ካለች እንዳለ አዲስ ሰው ከመጣ ዳቦ ተጋግሮ ኑን ጠይቅ ምናምን ሁሉንም ጆሮ ጎትታ እንትና ዋው ግልግል በቃ አይ ሉክ ጥሩ ኢትዮጵያዊ መስላለሁ በሷ ምክንያት ማለት ነው ይሄ አይደለም የሚገርመው ሰብሊስ ደጋግማ የምትናገረው የነበረው አጭር አትወድም ቀይ አትወድም መነጽር የሚያረጋ ቆይ ስሙ እንጂ አላለቀ መነጽር የሚያረጋ አትወድም ወገኛ አትወድም ሸሚዙን የሚከታ አትወድም የቀራት ምን ስሙ ነጻነት ዘነበ ይሆናል ወድም ብቻ ነው የቀራት ለምን ተሰጣት ይሄ ለምን ተሰጣት ደጋግማ ያሰበችው ስነ ኤግዛክት በልክ እኮ ነው የሚመጣላችሁ ስለዚህ what do you want ሴቶች በደንብ አስቡበት አሁኑኑ የምትፈልጉት ጨቅጫቃ እንዳይገጥመኝ ካዲ እንዳይገጥመኝ በዚህ ዘመን ወንዳይታመንም ሴት ልጅ የታለች በዚህ ዘመን ሴት አትታመንም የምትሉ ሳታገቡ ሄሎ ተሰጣችኋለች ቼንጅ እኔ ፈጣሪን ማመሰግነው ህሊናዬ ከተቀየረ በኋላ ነው እንጂ አግብቻት ሁሉ የምትሄድ ነበር የምትሆን ለውጥ ማምጣት ይቻላል ፐርማነንትሊ ስለዚህ ፕሌዠራችሁ የሚሆነው ሰብኮንሺየስ ማይንድ ውስጥ የተቀመጠው ፕሮግራሚንግ ነው 88% የሚሆነው ፓወራችን ያለው የት ነው ሰብኮንሺየስ ማይንድ ውስጥ ነው ከዜሮ እስከ 8 አመት ድረስ ህፃናት ፕሪሚቲቭ ማይንድ እና ሰብኮንሺየስ ማይንድ ነው they don't have critical mind they don't have conscious mind ሰብኮንሺየስ ማይንድ ለምን ተሰጠን ሲባል በህይወት እንድንቆይ እንዴት አካባቢውን ሪከርድ አድርገን እንዲኖር ቋንቋው እንዲኖር ምጃው እንዲኖር የሚደረገው እንዲ ኢንክሉዲንግ ደህነት እንዲህ ነው የምትኖረው ኢንክሉዲንግ ውሸትን ግልጽ ነው ውሸትን ጨምሮ ባለማወቅ ሊሆን ይችላል ውሸት እንዲህ ነው የሚባለው ተብሎ ፕሮግራም ይታ ስለዚህ ይህ ብቻ ቢሰጠን ኖሮ ህሊና ፈጣሪ የሰራና አሰራር ይገርማል ይህ ብቻ ቢሆን ኖሮ ይሰጠን ፋይት ኤን ፍላይት እንችላለን ማምለጥ መጋፈጥ እንችላለን አካባቢያችንን መምሰል እንችላለን ራሳችንን መሆን አንችልም ስለዚህ ከእድሜ 12 እስከ 13 ድረስ ሌላ ህሊና ተሰጥቶናል ሰብኮንሺየስ ማይንዳችን ውስጥ የሌለውን ነገር ምን ይባላል አንኖንስ
our dreams are unknown. The subconscious mind is unknown. Our dreams are emotional pain. Hello? የምትፈልጉት የምትታልሙት ድርጅት ለትከፍቱም የምትታልሙት ድርጅት ለሰብኮንሺየስ ማይንድ ምንድን ህመም ነው ግን ህመሙን በመንደን ነው የሚገፋባችሁ መሰላችሁ ልትጀምሩ ወረቀት ላይ ከዴቭ ጋር ስልጣና ወስዳችሁ ኦርጋናይዝ ዶናችሁ ልትጀምሩ ስትሉ ግን ኢትዮጵያ ውስጥ አሁን በቃ እንትን ተከለከለ ክፍለ ከተማ ምን ተብሏል ንግድ ፍቃድ ለምጪው 3 ወራን ሰጥቷል እኔ ልክ ሲጀምር ያን ፈጣሪ ዴቭ ምን ላርግ አየው በቃ ተከለከለ ዴቭ ደግሞ ሞክር የት ሄጄ ልሞክር ሞክር አዲስ አበባ ከተከለከለ አዳማ አዳማ ከተከለከለ አሶሳ አሶሳ ከተከለከለ ካርቱም ካርቱም ከተከለከለ ኢቭን ካይሮስ ሄደ ቢሆን ዴቭ ግን ያው ደልቶታል አሁን አይገባውም ችግር ብዙ ሰው ገምጋሚ ሆኖ ተማሪ መሆን ይፈልጋል ቦታ ምረጡ ወይ ተማሩ ወይ ገምግሙ የትኛው ይሻላል መማር ከሆነ ምንድን ነው የሚለው? What is it? ከዛ ውስጥ መውሰድ። ስለዚህ emotional ምንድን ነው? Pain ነው dreamዎቻችሁ። Subconscious mind ምን ያደርጋል? Resist በበቂ ምክንያት resist. አያውቀውም than vibration. It's energy. Dream ካራችሁ you think ስታዩ ደስ ይላችኋል አይደል? Wow, this is my dream car ትላላችሁ። Subconsciously ግን ይቻላል ብለ ነው ይሄ ነገር። ከእያንዳንዱ ሀብት ጀርባ ወይ ወንጀል አለ ወይ ሀጥ ማታ ማታ የሚጮህብ ግልግል እንደውም እኔ ወንጀልም አልፈልግም ኃጢአትም አልፈልግም ምን አልፈልግም ድሪሜን አልፈልግም ብዙ ሰው ህልሙን የሚያስወርደው እንደዛ ነው ስለዚህ your dreams are emotional pain ምን ማድረግ ነው የኛ ቤት ስራ emotional pleasure ማድረግ ዛሬ ምን ነው እሱ ነው 88 በመቶ የሚሆነውን ፓወራችሁ ያለው subconscious mind ውስጥ ነው ያለው መጠቀም ስለሚያስፈልገን ማለት critical mind ከ8 እስከ 12 ድረስ ከ12 በኋላ ልጆች ምን ይባላል ነው teenagers አይደል teenagers ሲሆኑ ማስቸገር ጀመረ ምናምን ልጅ ያሁን 13ኛ አመቱን አሁን ያከበረው ጥቅምት አንድና ባለፈው አመታት በደንብ ነግረዋለሁ በተለይ 11 12 ሲሆን አዳዲስ ባህሪ ዴቨሎፕ ያደርጋልና he doesn't know አያውቅም እና ደስ ስለማስተምረው አስቀድሜ ከኤጅ 10 እስከ ኤጅ 15 ድረስ የኔ መርህ ልጆቼ ጓደኞቼ ማድረግ ነው ስለዚህ ቁጭ ብለን ሚስተር ምንም እናወራለን አያሁን አንተ ጋር ክሪቲካል ማይንድ ዴቨሎፕ አርጋል ስለዚህ ነው እንደና ፈገግ ይላል ደስ ይለዋል አዳዲስ ስሜቶችን ብዙ ጊዜ ዲፕረስድ ይሆናሉ teenagers why because ወላጅም የሆነ ነገር ይለዋል ትምርት ቤትም የሆነ ነገር በቃ መሞት በጣም ደስ የሚል ኮምፎርት ዞን ይሆንላችኋል ስለዚህ ቴክ ኬር ለልጆች የምትነግሯቸውን መጀመሪያ ለራሳችን ማወቅ ነው ስለዚህ ክሪቲካል ማይንድ ምንድነው የሚሰራው የሚለውን እናያለን የሚቀጥለው ከ13 እስከ 18 አመት ድረስ ደግሞ የተሰጠን conscious mind ነው conscious mind ንቁ ህሊና የምንለው ማለት ነው እዚህ ላይ እንደምታዩት 12 በመቶ ፓወር አለው ከ12 እስከ 17 አመት ድረስ ዴቨሎፕ እናደርጋለን የሰው ልጅ እኮ ተወልዶ ውጪም ገና እንደተረገዘ ነው እየተገነባ እየተነቀ ለዚህ ነው ቀበሌው የሚያቃቹ መቼ ላይ ነው መታወቂያ ማውጣት መቼ 18 ላይ ለምን አላለክም ማለት ነው ከዛ በፊት የሆነ ሰ ሌላ ህሊና ያለው ሰው አንተ ይመራል እንጂ አንተ ገና ነህ ከዛስ እዛው ውስጥ ያለን ምንድነው ዊል ፈቃድ አሁን ሰው ሆነ ፈቃድ ዊል የሚቀጥለው ሎጂክ አመክንዮ ምንለው ማመዛዘን ቾይስ መምረጥ ስለዚህ ተሟላን ይባላል ስለዚህ አሁን በፈቃዳችሁ ምን ማድረግ ትችላላችሁ ህይወትን በዚህ መስመር መምራት በዚህ መስመር which is ህልምን ስታስቀምጡ እንደዚህ ወደ ግራ ይሄድ የነበረውን ወደ ቀኝ ድሪም አስቀምጦ መገንባት ይቻላል ህልምን አስቀምጦ consciously ብቻ ከመታገል ይልቅ ህልምን ከconscious mind ወደ subconscious mind ውስጥ ማስገባት ያስፈልጋል that process mind programming እንለዋለን ግልጽ ነው እንዴት እሱን ስቴፕ ነው ማለት ነው የምናየው ስለዚህ now critical mind ግን ተዘግቷል አልተዘጋም subconscious mind ተዘግቷል ዝግ ነው ቤት በኩል ፕሮግራም ይደረጋል እኔ ፈጣሪ ይሰራን አሰራር አሁን በጣም ነው የሚገርመኝ ልክ ይሄንን subconscious mind ብላችሁ አስባትና እዚች ጋር ያለችውን ክፍተት conscious mind ይሄ ሁሉ stage subconscious mind ነው እዚች ጋር gate አለች በር አሁን ያላችሁበት ስቴት ያብዛኞቻችሁ ቤታ ስቴት ነው ቤታ ስቴት የምንለው አእምሯችን 14 ሳይክል per second ቫይብሬት ያደርጋል 14 ሳይክል per second ልክ እየደከማችሁ ወደ እንቅልፍ በመትጠጉበት ጊዜ እንቅልፋችሁ አልመጣም ተሰማላችሁ ተለማላችሁ ያኔ ክሪቲካል ማይንድ ኦቨርሎድድ ይሆናል ስለዚህ ምን ይሆናል ክፍት ይሆናል ግልጽ ነው ክፍት ይሆናል ክፍት በሚሆንበት ጊዜ በዛች ሰዓት
አልፋ ስቴት ውስጥ ነው ያለ ነው ማለት አልፋ ስቴት ማለት ያምሯችን ሞገድ 8 ሳይክል ፐር ሰከንድ አልፋ ስቴት ውስጥ መሆናችን ማወቅ ይቻላል አው ባዮ ፊድባክ ዲቫይሶች አሉ መለካት ትችላላችሁ ራሳችሁ 200 300 ዶላር ምናምን ከውጭ ማስመጣት ትችላላችሁ ባዮ ፊድባክ ዲቫይስስ በሉና መርጣችሁ አስመጡ ከዛ በኋላ አንዳንድ ጊዜ ቁጭ ብላችሁ ሳይለንስ ውስጥ ኦር ጸሎት ውስጥ ኦር ሜዲቴሽን ውስጥ ኦር አርመም ውስጥ በመሆን እዛ ስቴት ላይ ስትሆኑ በድምጽ መስማት ጭምር ትችላላችሁ በድምጽ መስማት ይባላል አንዳንድ ሰው ዋው ስለዚህ ውስጥ ያለው ነገር ሰማ አይደለም እየተባለ ያለው ማይንድ ዌቫችሁ ቀንሶ የሆነ ሌቭል ላይ ሲሰጥ የሆነ እንትን ቢፕ ሳውንድ ነገር ይሰጣችኋል ማለት ነው ስለዚህ አልፋ ስቴት ውስጥ መሆናችሁን ማወቅ ትችላላችሁ አልፋ ስቴት ውስጥ በመተውንበት ጊዜ which is critical mind ክፍት በሚሆንበት ጊዜ ተመልሳችሁ እድሜ 8 እድሜ 7 እድሜ 6 ላይ ሪከርዲንግ ሞድ ላይ ናችሁ ግልጽ ነው ማታ ሚዲያ ማየት አይመከርም ስልክ ማየት አይመከርም መጽሐፍ ማንበብ አይመከርም the only thing maybe ድሪማችሁን ይዛችሁ ምን ማረክ ስልጣና ስትወስዱ ምንድን ነው የተባላችሁ ማታ ድሪማችሁን ማንበብ ሲባል ብዙ ቀን ያነባል ዝግ እኮ ነው ብረድስቱ በዛ ሰዓት አነበብክም አላነበብክም ተጽኖ ያናክል ነው ብዙ ጊዜ ይጃት ነው ምዞ በእውነት ይዘው በዚህ ጋር እኮ subconscious mind የለም አይደል መግባት አለብ ስለዚህ የተባለውን ማድረግ ነው ማታ ከመተኛታችሁ በፊት ድሪማችሁን እየደጋገማችሁ ማንበብ እስክትተኙ ድረስ ለምን ያኔ ኦፕን ነው ስልጣና ስትወስዱ ወይ ተማሩ ወይ ገምግሙ እኮ ምላችሁ ለዚህ ነው እንዳል ማታ ነው ያለው ዴቭ አው 3 ሰዓት ነው ለምን እንዳል አልገባኝ ማው አረጋል አው ለምንድን ነው በመጠየቅ ጊዜያችን ምናጣ አንዳንድ ሰው ሰልጥኖ ከዛ ዴቫል ነገረኝም በርግጥ ያው ከሰል አሰልጣኝ እንደዛ ነው የሚገጥመው አንዳንድ ጉዳዮች በግል ባነጋግር ቢዚ እንደሆን ካቃለ ከላይ ወለ ትንሽ 15 ደቂቃ እሺ ምንድን ነበር ሲባል ክላስ ውስጥ ያለውን ይጠይቁት ይሄ ነገር ማታ ትንሽ ሰዓቱን ባሸጋሽገውስ ኦ ሞክርና ባንቺ ተሞክሮ ባንተ ተሞክሮ አሪፍ ሰክሰስፉል ከሆነ እናረጋለን ምንም ለነዚህ ሰዎች መልስ መስጠት ራሱ ያስፈልግ 3 ሰዓት ተባል ቆራ 4 ሰዓት ተባል ልትተኛ ስትል ተባል ማረግ ምንድነው መፈላሰፍ ለማን ነው እንደዚህ የሚያደርገው subconscious mind ብትጠይቅ እኮ የተሻለ ይሆናል አይሰራም እስከዛ ድረስ ያው ዴቪን ሳያገኘው አንድ ወር ሁለት ወር 3 ወር 4 ወር ከዛስ አንተን ስላላገኘው ነው ጀምሯል እና ሳታገኘው ቢሞት ምን ሊል ነው ለሄዱ ዴቭ ነው እንጂ እኔ እኮ ጻድቅ ነበር so critical mind ክፍት ሲሆን ማታ አልፋ ስቴት ውስጥ ናችሁ ሜዲቴት ስታደርጉ ወደ አልፋ ስቴት ውስጥ ነው የምትገቡት ጸሎት ኢንቴንሲቭሊ ስታደርጉ ወደ አልፋ ስቴት ውስጥ ነው የምትገቡት ጥሩ አይደለም ሰዎች አልኮል ሲጠጡ አልፋ ስቴት ውስጥ ነው የሚገቡት አንድ ሰው እንደዚህ ሰልጥኖ መጠጥ ቤት አልከፈተም ለምን ሲባል አይ አብዛኛው ማህበረሰብ ወደ አልፋ ስቴት ውስጥ በማስገባ so አደንዛዥ ነገሮች አልፋ ስቴት ውስጥ ያስገባሉ ላይም እሳት ውስጥ ይከታሉ ሁለት ቦታ ለብለብ ማለት የምትፈልጉ ሰዎች ተጠቀሙ እሱን ሜቶድ መጠቀም የለባችሁም እንደዛ አያስፈልገንም so ቁጭ ብለን ጸሎት ወደ አልፋ ስቴት ያስገባል አሜዚንግ ስለዚህ ባንድ ድንጋይ ሁለት ወፍ ማረክ ይቻላል አብዛኞቻችን ጸሎቶቻችን.com ናቸው አይደል ይሄ ለመድነውን ሽምድድ አድርገን እንደውም ጀምረን እስክንጨርስ አናቀውም ወደ ጉዳይ ነው ምን ሄደው ነው እንደሱ አይነት አቴንዳንስ አትያዙ ለምን የምድሩንም የሰማዩንም ላይ የላችሁ በዛ ሰዓት የት እንዳላችሁ ራሱ አይታ ሰፈጣሪም ጋር ተቆጠራችሁም በመድረም ላይ የላችሁም ስለዚህ ኤግዚስት እናድርግ ነው ናው ኮንሺየስ ማይንዳችን ውስጥ ፍላጎት አለን አይደል እስቲ ህልም ያላችሁ ሰዎች ኤክሰለንት ሞቅ ያለ ጭብጨባ ለራሳችሁ ህልም ካለን you want to dash እንዲህ ማድረግ ትፈልጋላችሁ ህልም አላችሁ dream ከልባችሁ ፈልጋችኋል እሱ subconscious mind ነው critical mind ጋር ይመጣል መረጃ critical mind ከዚህ ይወስዳል እዚህ ጋር ማለት ነው ህልሜ ደጅ ነው ያለ እንዲህ አይነት ኦርጋናይዜሽን ከፍቼ ለዚያ ክል ሰው የሥራ እድል ፈጥሬ ስትሉ እዚህ ጋር ይመጣል አልፋ ማን ነው ቤታ ስቴት ላይ ሆናችሁ ከሆነ ምን ያደርጋል ጠብ ይገባል ከዛስ የምትፈልጉት የግል ድርጅት ከዛስ የግል ልብስ የግል ጫማ የግል ጭቅጭቅ የግል እጅ የግል እግር የግል ምንም ሌላ ነገር የለም
ከዛ ዘበኛው ይመጣና ይሉ ማለት ነው መልስ ይሉም ይሄ እንደዚህ ያሏቸው ሰውዬ የት እዚ ይሉም እኛ ደግሞ ቤት ህግ ነው እንተዳደር the power of your subconscious mind ሚለው መጽሐፍ አንብቡት the power of your subconscious mind አጥኑት እሱን መጽሐፍ ይሉ ከዛ ካልገባው ምን እናረጋለን ትግል ማለት ነው አባ 12% ጧት አላርም ሞልቼም ቢሆን ሄጂ ፕሮፖዛል እንደምንም ጽፋለው ለሊቱ ሙሉ ፕሮፖዛል ይጽፋል ይጀምራል ይታገላል የሆኑ ሰበቦች ይገጥሙታል ሰበብ ናቸው ከዛ ለነገሩ ውስጥም ደስ አላለ ብሎ በሶስተኛ ወር ያቆማል ሰብኮንሺየስ ማይንድ ኢዝ ሃፒ ለምን ሞቲቬሽኑን ቀጥሏል ሞቲቬሽኑ የግል እግር የግል አይን የግል ጭቅጭቅና የግል ድህነት እንዲኖርህ ነው የሚያቀው እሱን አስቀጥሏል ኦኬ ይሄ ስትሬንጀሩ ሄዷል ግልጽ ነው ጀምሮ ማቋረጥ ያለው ከኮንሺየስ ማይንድ ጋር ብቻ በመስራት ነው ስለዚህ ምን እናረጋለን ማለት ነው ይሄ ክፍት በሚሆንበት ጊዜ አልፋ ስቴት ውስጥ በመትሆንበት ጊዜ ማታ ለተተኙ ስትሉ አልጋ ላይ ስትወጡ ስልክ አጠገባ መኝታ ቤት አይግባ ስልክ መኝታ ቤት ኤሌክትሮኒክስ ነገር አይኖር አልጋ ላይ ስትወጡ ህልሞቻችሁ ብቻ ኦን እኔ 1998 ጀምሮ መኝታ ቤት የተለጠፈው በትልቁ ድሪም ቦርድ ነው አሁን ሂስትሪ ቦርድ ሆኗል ቲክ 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 ሂስትሪ ቦርድ ሆኗል ፎቶአችሁናት አንዳንድ ሰው ራሱን ይረሳዋል መሰለኝ ሳሎንም ፎቶ መኝታ ቤትም ፎቶ ለዚህ ነው በጣም ራስ ወዳድ የምትሆኑት በኋላ ሰብኮንሺየስ ማይንድ ሲያይ ኖን ይሆንበትና በቃ ይሄን ፊት ካሎንኩ የወጣትነት ኮነ እሱን ፊት ሞቶ ራሱ ሲቀበር ያንን ፎቶ ማስለቀሻ አርጉልኝ የሚል ሰው ሞቶ እንኳን የተጨማደደው እንዲታይም አይፈልጋል ለምን the mind programmed ሆኗል ስለዚህ ፕሮግራም ለማድረግ መጀመሪያ አልፋ ስቴትስ መሆን አለብን አልፋ ስቴትስ በመትሆኑበት ጊዜ ያቺን ድሪም ካርዳችሁን ይዛችሁ ስታነቡ ቀጥታ ነው የሚገባው የሉም የለም ምንም ዘበኛው ተኝቷል ስለዚህ ዛሬ እንዳልፍባችሁ አንዳንድ ሰው ቆይ ነገ አረጋለሁ እያለ ቀን ማታ እንኳን ስላላረኩ ቀን ዝግ ነው ትግል ነው የምታተርፈው እንዶ ፍራሽ አንዳንድ ሰው እጪ ካርድ ከጀ ዴቭ የሚባል ካስጀመረኝ በኋላ ፕራክቲካል ልሁን የሚሉ ሰዎች አሉ ፕራክቲካል ልሁን ሞክረው ማለት ግሬና ስራው ደፊት መሄድ ከቻልክ እንደውም እሱ መጻፍኛ ማንበብ እንፈልጋለን ስለዚህ ከላይ ወደ ታች ፕሮግራም ማድረግ ናው ሃው እንዴት አድርጌ እቺን ማይንድ ክፍት በሚሆንበት ጊዜ ስቴፕ ባይ ስቴፕ ፕሮግራም ላድርግ ይሄ ነው ቁልፉ በዚህ ነው የምንጨርሰው አንደኛ ስቴፕ ነምበር 1 ቱ ብሬክ ትሩ ዮር ክሪቲካል ማይንድ ኖ ዋት ዩ ዋንት ክሊርሊ ዴቭ ጋር ሰልጥናቸዋል ጨርሳቸዋል ኖይንግ ዋት ዩ ዋንት ክሊርሊ ጻፉት በስዕል አስቀምጡት ደጋግማችሁ አንብቡት ጮክ በሉ ተቀረጹለት ሄዳችሁ ሳምፕል ቼክ አድርጉ ሞክሩት ምናምን ተብሏል አይደል አለቀ ህልማችሁ ማመን ከፈለጋችሁ ህልማችሁን መጀመሪያ በግልጽ ህልምህ ምንድነው ሲባል ብትናርጎ መናገር አንዳንድ ሰው ምን ይላል ምንድነው ህልም ሲባል ነው የተሻለ ህይወት መኖር የተሻለ ህይወት ምን ማለት ነው ወይም ጥሩ ህይወት መኖር የተሻለ ህይወት መኖር ደህና ነገር መስራት ወይም ከፍተኛ ለውጥ ማምጣት እንዲጮክ ስላልን ይሄ ለምድ ለብሶ የመጣ ህልም ነው በግልጽ አይነቱን መጠኑን ስፋቱን ብዛቱን ከለሩን ቦታውን ሲሳካ ምን እንደሚሰማችሁ ከነማ ጋር እንደምታሳኩት መቼ የት እንደምታሳኩት ለምን አላማ እንደሚውል ብትናርጋ ሊሰለቻችሁ ይችላል አዎ እሱን ማወቅ ብቻ no what you want clearly knock it shall be open አንኳኩ ይከፈታል ዴቭ ጋ ድሪምስ ስልጠና መውሰድ ወስዶ የጨረሰ ሰው ጽፋችሁ ክላሶቹ ላይ የሚሰጡትን ነገሮች ካጠናቀቃችሁ በኋላ ስትፈልጉ ወረቀቱን ለሌላ ሰው ስጡትና ከአምስት አመት በኋላ ዞር ብላችሁ ራሳችሁን እኔ በርግጥ ዴቭ ጋ ስልጠናው ስጃለሁ ግን ብዙም በሱ ዘዴ አፕላይ አላረኩ ግን አሳክቻለሁ በእውነት ጥቂቶች ናቸው የሚያመሰግኑት ለምስጋናው ማለም ድሪምስ ኢዝ በቃ ኢትስ ድሪምስ ኤስ አለው በመክንያት ስለዚህ ድሪሞቹ ይከተላሉ ክሬዲቱን አይፈልገው ይሰማል ስለዚህ ክሬዲቱን የመስጠት ያለ መስጠት ጉዳይ ሳይሆን ዋንስ ክሊርሊ ኢዚ ክላስሩም ውስጥ ገብታችሁ ዲዛይን ስታደርጉት አልቋል ኢትስ ደን ስለዚህ ኖ ዋት ዩ ዋንት
clearly የምትፈልጉትን በምን ወቁ? በግልጽ ማወቅ። ስንቶቻችሁ ህልሞቻችሁን ጽፋችኋል? መኝታ ቤታችሁ ላይ ተለጥፏል? ካርድ አላችሁ እጅ ወደ ላይ? excellent የሌላችሁ እሱ ይኑራችሁ። እኔ ስለጥፍ በግሬ በሚሄድበት ጊዜ ነው። ግልጽ ነው? አንድ ሰዓት ተኩል ሙሉ ይሄድኩ ያን ጭግጭግ በነበረበት ጊዜ እሱን ለጥፍ ግራውንድ ፕላስ ሪቤት ለጥፍ ያለው በወቅቱ 50 ሺህ ብር ነበር የለጠፍኩት። ከዛ ተሻሽሎ 100 ሺህ ተሻሽሎ 1 ሚሊዮን ሆኗል። እነሱን የለጠፍኳቸው እንዳለ ተሳክቷል። የለጠፍኩት ፋሚሊ ቫኬሽን ተሳክቷል። የለጠፍኳቸው መኪኖች ተሳክቷል። የለጠፍኳቸው ድርጅቶች ተሳክቷል። ዋው አሜዚንግ። ችግሩ የግል ግርግዳ ያለው ሰው አለ ወይ ነው መኝታ ቤት ላይ ለመለጠፍ? እዚህ ቤት የግል ግርግዳ የመኝታ ቤት ግርግዳ ያላችሁ ሰዎች እጅ ወደ ላይ እስኪ። የግል ቤተሰብ ያልገዛባችሁ ማይከፍልላችሁ የግላችሁ አከራይ በበጎ ፈቃድ ይሄው 3 4 5 እኔ ሰው ግርግዳ ሳይኖረው ህልም እንዴት አይኖረው? ለአንገብጋቢ ህልም ያስፈልጋችሁ? ግርግዳ አልባነትን አቆማል። የመጀመሪያው ህልም ማውራቹ ራሴን እኔ እኮ ባንክ ተቀጥሬ ስሰራ ከወርወር ስለማይበቃኝ አንዳንድ ጊዜ የሚያበድረኝ ማጥጄ የተወሰነ ነው ታክሲ በግሬ ሄዳለሁ። አሁን እንኳን ቀርቷል መንገል ላይ እንትን ጨርቅ አንጥፎ ብዙ አንዳንድ ብሮች በወረቀት በነበሩ ጊዜ የተለገሱ የኔ ቢጤዎች ሳልፍ ሸበላው ብሎ ለምን ከባንክ ነው ሸበላው ባካ ተለፈኝ። እኔ እኮ ያያየው እኔ ማቀው ማን ነው ለማኙ በእውነት እንደው ሰው ባይኝ ቢሰጠኝና ለደሞዝ ብሰጠው honestly እንደዚህ ተመኝቻቃል። እስቲ እንደዚህ የደረሰባችሁ ሰዎች ኢትዮጵያውያን አይደለ? እሺ ይሄ መለወጥ አለበት የለበትም? አሁን እየሳቀን እናወራው እንጂ አናድድም እንዴ? በጣም ነው የሚያበሳጨው በእውነት። ሰው ዘነጦ ይወሸት ወይ ራቁት መሄድ ይሻላል አይደል? ትራንስፖርት ሳይኖርኝ በከረባት ምናምን አድርጌ ለም ባንኩ ያስገድዳል። እባካችሁ ራሳችሁን አስገድዱት። በእውነት ነው ማለት ለህልማችሁ አትተኙ። ቅንጦት አይደለም። ሰው ራቁቱን እየሄደ ህልም ቢኖረው ይሻላል። ዝንጥ ብሎ ለብሶ ህልም አልባ ከመሆን ማለት ከንሰሳ በታች ነው የሚሆን። ድሪም ቦርድ አዘጋጁ። አሁን የቤት ስራ አንድ ድሪም ቦርድ ይኖራችሁ የሰው ግርግዳም ላይ ቢሆን ለጥፉት። ቢያንስ ግን ከኪሳችሁ አውጥታችሁ ማየት ትችላላችሁ። ዴቪ ሰጣችሁን የድሪም ካርዳችሁ እያያችሁ ተኙ። ለምን ስልክ እያያችሁ ተኛላችሁ? ህልማችሁን ካልገነባችሁ የሌላ ሰው ህልም መገንቢያ ጥሬቃ ትሆናላችሁ። ስለዚህ ከላፕቶፕ ከኮምፒውተር ጎን ለጎን መገልገያ ያርጓችኋል ሰዎች ማለት ነው። ስለዚህ ቼንጅ ያንን ነው። ሁለተኛ ራይት ኢት ኢን ሲምፕል ፕሬዘንት ቴንስ ባሁን ጊዜ ጻፉት። አደርጋለሁ ይሳካልኛል ይሆንልኛል አትበሉ። ለምን? ዘ ሰብኮንሺየስ ማይንድ ናውን ብቻ ነው የሚያቀው ፊውቸርን አያቀም። ይሳካልኛል ካላችሁ ጧት ተነስተታችሁ ይሳካልኛል ስትሉ ደስ ይላል። ታዲያ በደንብ አንተ በደንብ ነው የሚሳካል። አሁን ግን ይሳካልም ነገም ተነስተታችሁ ከነጎዲያም በ2063 ትነሱ ይሳካልኛል እኮ ይሳካላል ሆኖልኛል ነው። ተሳክቶልኛል ስትሉም አጨብጭቦ ይቀበላል እንዳይመስላችሁ። ተሳክቶልኛል ስትሉ ደግሞ ሚል ደሟል። ተሳክቶልኛል ምን መወሻሸት አስፈልገ ማለት አልተሳካልም አይደል? አዎ ከሱን ጀምራ ከዛ ሲሳካል አይደል? አዎ ስራ ልፋ ይላል ይላል አይልም? ስለዚህ ምንድነው ማድረግ ያለብን? ስኬት የሚል ቃል ብቻ ጻፍ። አይጋጭ ምን ያላልኩ አላላችሁ እኔ ሳካልኛል ወይም እኔ ተሳክቶልኛል። ስኬት ደስ ይላል። ድርጅት ከሆነ የምታስቡት XYZ የሚባል ካምፓኒ ከሆነ XYZ ካምፓኒ ደስ ሲል ይጋጫል አይጋጭ? ደስ ይላል። ምን ላርክ ደስ ይላል እኮ የኔ አይደለም። ደስ ይላል ነው ያልከው አንተን አይደለህም አይልም። ደስታው ውስጥ ስለምትሆኑ ቫይብሬት ታረጋጉታላችሁ። በአተም ሌቭሎች ላይ ኤሌክትሮኖቹን ዩ ስታርት ቱ ቼንጅ። ለምን? ኢሞሽን ስለሰጣችሁ። ህልማችሁ ስሜት እስኪኖረው ድረስ አየር ላይ ተቀመጠ ዘር ነው እርጥበትና አፈርን ያላገኘ። ካንዳ ሺህ አመት በኋላ ስቲል ፖቴንሻል አለው። መቼም ግን ምን አይሆንም ማሳል ይሆን አይችልም። ስለዚህ ያንን እንድትሰብ በሲምፕል ፕሬዘንት ፖዚቲቭ ቃል ምትፈልጉትን። አንዳንድ ሰው ድርጅት መክፈት ይፈልግና ምን ይላል? መቼም ቢሆን ድርጅት ሳይኖረኝማ አይቀርም። ወይም የኔ ቢጤው ውጭ ምትሄድ አልወድም ራሱ። ከዛ ምን ኢምፖርት ያደርጋ? ድርጅት ሳይኖረኝ ማለት ድርጅት የሌላቸውን ሰዎች ሰብስቦ ድርጅት ሳይኖረኝ አይቀርም የሚል ስልጣና ነው እንጂ የሚሰጣቸው መቼም እነተም ድርጅት
አይኖርም ስለዚህ ፖዚቲቭ ቃላትን ብቻ እናስቀምጥ ኤን ሃርሞኒየስ ሴንተንስ ምን አይነት ሴንተንስ ሃርሞኒየስ ተስማሚ ትግል አታስገቡ በትግሌ ነው ማገኘው አትበል ሰው ያስባል ፈጣሪ ነው የሚፈጽመው አፈጻጸሙ ላይ የታመነ ነው እናንተ ማሰቡ ላይ የታመናችሁ ነው ፕሮፖዛል ስታቀርቡ አመሰግናለሁ ፕሮፖዛል ስታቀርቡ ለመንግስት መስሪያ ቤት ፕሮፖዛል ስታቀርቡ እንዴት ብትን ያለ ነው ዲግሪ ለሚያዝ ማስተርስ ለሚያዝ ስታቀርቡ የምርምር ጥናት ስታ እንዴት ብትን ያለ ነው እና ለፈጣሪ ምልስት ሲል ፕሮፖዛል በቃ የተሻለ ይውት ከሰጠኝ አሪፍ ነው እንዴት እንደዚህ አይነት በስንፍና ይጣ ብትን አድርጎ ነው የምትጽፉት ቁጭ ብላችሁ በዝርዝር write in simple present positive and harmonious ተስማሚ በሆነ በትግል ሳይሆን በተስማሚ እንደምንም ብዬ ይሳካልኛል አትበሉ እንደምንም ምን አመጣው አይደል እንደ ዝንጀሮዋ ማለት ነው አያጅቦ መጥቶ ዝንጀሮዋን ትለያይቷት ዛፍ ላይ ወረጂ አልበላሽም አላት ሲላት አልበላሽም ምን አመጣው ወረጂ ነው አልበላሽም ምን አመጣው ስለዚህ እናንተም እንደምንም ብዬ ያሳካሉ እንደምንም ምን አመጣው ዋናው ጉዳያችሁ ምን ነው ማለት ነው ልፋቱ ነው ማለት ነው እስቲ ዛሬ ህልሞቻችሁ ነገ ጧት ስትነሱ ቢሳካ ይደብረኛል ሳልሰራ መብላት አልፈልግም ትሉ እጆ ደለ እኔ አሁን እዚህ መጥቼ ሳልናገር ቢገባችሁ ደስ አይለኝም እንዴ እንደ ማለት እኮ ነው ሌላው record it on yourself ሴልፎናችሁ ላይ or any electronic mediaዎቻችሁ ላይ ምን አርጉ record አርጓችሁ ሶስቱ ሰራዎች ቀላል ነው አይደለም መቼ ትሰሩታላችሁ ዛሬ መቼ ነው አሁን አይደል ዛሬ ከቤት ከሄድኩ በኋላ ስደርስ እራት ከበላሁ በኋላ ስበላስ ቲን ሚል የሶሻል ሚዲያ መልእክት አንዴ ከመለስኩ በኋላ ሶሻል ሚዲያ ውስጥ ከገባሁ በኋላ ወጥቼ የሚባል ቀን አለ ቆይ በኋላ እኩል ይሆናል ቆይ ሞቼ ቆይ በኋላ የሚል ሰው ሞቶ ብቻ ነው የሚሰራ ሞቶ ደግሞ ዳዊት ድሪምስ እና 22 ላይ የሉም መቼ ነው የምንሰራው? አሁን እዚህ ከዚህ ቤት አልወጣም የሚል አቋም አስቀምጡ። ሳልጨርስ አልወጣም ሊዘጉት ይችላል አድራሏ ሊበርድ ይችላል እንዴ ኑሮ እንዳለ ብርድ ውስጥ አይደል እንዲያለው ሰውነት አንድ ቀን ቢበርደው ምን ችግር አለው? This was my dream board ሳዘጋጁ መጀመሪያ የተበጣጠሰ ወረቀት ነበር ከዛ በኋላ ከፍዬ በዲዛይነር አሰራውት ይሄ በአበባ ቅርጽ ያለው ለአዲስ አበባ ለኢትዮጵያ ምገነባው ላንድማርክ የአበባ ቅርጽ ያዘ አብረን ምንገነባው ሰዎች ዓለም ላይ ያሉ ሰው አሜሪካ ውስጥ ገጠር ሄዳችሁ አንድ ህፃን ልጅ በተወለደ በሶስት አመቱ ይሄ ምንድነው ሲባል የህንፃውን ቅርጽ ሲያይ this is ethiopia እንዲ ልፈልጋል anywhere in the world ይሄ ፕሮግራሚንግ እየተሰራ ቢውልድ እየተደረገ ነው እዚህ ጋር የfinancial dream ያለ አቺቭ ተደርጓል የfamily dream ያለ toxic level ድረስ አቺቭ ተደርጓል knowledge ላይ dream አለ ይሄው ህዝብ ተሰብስቦ ስልጣና ሰሰጥ ነው ብዙ ጊዜ ስልጣና እንደዚህ እየሰጠው ነው visualization ይሄን daily visualize አረጋለሁ የጤና dream አለ ይሄ ለምን እንዳረኩት እንጃ እዚህ ጋር 6 pack መታየት አለ ዴቭ አንድ ጊዜ ሲያሰለጥነን አስተውሳለሁ 6 pack አሁን 1 አለኝ 5 ይቀረኛል 6 ይሆናል የሚለው አሁን ግን እንዶ ድሪም ቦርዱ መቀየር ፈልጌ ነው ፈልጓለሁ አልፈልገውም ይለኝ ነኝ እነቱ ስለዚህ እየሰራውበት አይደለም ግን ደስ ይላል ሳይሆን ደስ ይለኛል እዚህ ጋር ሶሻል ላይፍ አለ ፎቶዎቹ በተለያየ ጊዜ እየተቀየሩ ኢንተርኔት ላይ የነበሩ ፎቶዎች ናቸው እየተቀየሩ እየወጡ ሲሳካ የራስ ገብቶ ለዚህ ነው አሁን ሂስትሪ ቦርድ ነው የቀረኝ ፋሚሊ የሚለው ጋር እዚህ ጋር የግል አውሮፕላን አለ ለምን ኢንተርናሽናል የዞርኩ ትሬኒንግ ሰጥ አንዱ ለሰዓት ለንደን ላይ ሰጥቼ አሜሪካ ያሉት እንደሙ ለመለወጥ በረር ብዬ ሄጄ እንደ ወረፋ ሚያዝ አልፈልግም እና this days ለህልሞቻችሁ አሁን አስቀድማችሁ ነው የምትጠይቁት ግልጽ ነው ኤግዚቢሽን ካለ መኪና መግዛት የሚፈልግ ሰው የአመት ባል ኤግዚቢሽን ብረድስት የሚሸጥበት ኤግዚቢሽን አትሄዱ የመኪና ኤግዚቢሽን ላይ ማለት የህልማችሁን ኤግዚቢሽን ይሁን እንጂ ብዙ ሰው ኤግዚቢሽን ገብቶ ባዶ እጁን ነው የሚወጣው እና the only thing ምግብ ነው እዛ የሚበላው ለምን ደስ ይለዋል በእቃዎች መካከል መሄድ ኤግዚቢሽን መሄድ ያለባችሁ የትኛውን ለማየት ነው የህልማችሁን አይነት ለምን you are going there ወደዛ እየሄዳችሁ ነው ሁለተኛ step number 2 to break through your
critical mind. Critical mind አችንን ምን ለማድረግ አልፈን ወደ subconscious mind ውስጥ ለመግባት. Focus on what you want consistently. እሺ ዴቭ ካርዶን ምን አርጓላችሁ? ደጋግማችሁ ምን አርጉ? አንብቡ. በተለይ አልፋ ስቴት ውስጥ ስትሆኑ ሌላ ጊዜ አይሰራም አትበሉ። አንዳንድ ሰው ደግሞ ስልጣናን ቶሎ ዲሊት ለማድረግ ፋስት ነው። አይ ቀንቀን በቃ ዝግ ነው ተብሏል እንዴ? በዛ ሰዓት በዚህ ህሊና የማይሆን አይቻልም አይረባም ምን ከመታስብበት ራሱን ህልሙን ብታስብ ፖዚቲቭ ኢነርጂን ተጠብቀዋለ ሆይ ፖዚቲቭም 12% እኮ ይሰራል እናንተ ኮንሺየስ ማይንድ እና አይ 88 ይሻለኛል ተብሎ 12ቱን አጥፋው ገደል ከተተዋል ተባለ። 12ቱ ዊል ነው ፈቃድ ነው በሱ ፈቃድ ነው በኋላ እንቅልፍ ሲመጣ ሲደክም ምን ምታደርገው ምትጠቀሙ። ስለዚህ ኮንሺየስሊ ኤቭሪዴ ትራንስፖርት ላይ ሆናችሁ ሌላ ነገር ምን ታረጋላችሁ? ድሪም አውጥቶ ማንበብ ነው። እንደውም ሊሰለቻችሁ ይገባል። ሲሰለቻችሁ ሰብኮንሺየስ ማይንድ ፕሮግራም ድመሆን ጀምሯል ማለት ነው። ካልሰለቻችሁ ድግግሞሹ በቂ አይደለም። ማይንድ በድግግሞሽ ነው የሚሰራው። ዴይሊ ቪዥዋላይዝ ማታ ማታ ቪዥዋላይዝ አድርጉ ድሪም ቦርዳችሁን። ዴይሊ የጻፋችሁትን ነገር ካርዷ ላይ የጻፋችሁትን ነገር አንድ አጀንዳ ይኖራችሁና ሪ ራይት አድርጉት። ለምን? ራይቲንግ ስክሪፕቲንግ ፕሮግራሚንግ ስለሆነ ወደ ሰብኮንሺየስ ማይንድ ዳይሬክትሊ ይገባል። ቀንም ቢሆን ብትጽፉ እሱ ምንን ይዘላል? ክሪቲካል ማይንድ ባይተኛም አልፎ ዳይሬክት ይገባል። ስክሪፕቲንግ ኢዝ አ ቬሪ ጉድ ዌይ ኦፍ ፕሮግራሚንግ ዮር ሰብኮንሺየስ ማይንድ። ስለዚህ ሱን አፈርሜሽን ምናምን የምትጽፉ ሰዎች በጣም ይጠቅማል። ግሪን ሺት እኮ ኢትዮጵያዊ ቃል ሆኗል አይደል? ዴቭ እኮ አውርሶና ግሪን ሺት እኛ ቤት ይታወቃል ልጆቼ ያውቁታል። That is how powerful it is. Green sheet. ሲያልቀረንጎ አንዳንድ ሰው አልገባኝም ግን ምን ሊሆን ይችላል ብለውን ምን ጠይቀው መቼ ነው ሳክሰስፉል ሆነ ህልማችንን አሳክተን እንደዚህ ሞልተን እንደፍን ጠርተ ግን ግሪን ያልከው ብሉ ቢሆንስ ምን ችግር አለ? ደርሰ ሲሆን ደስ ይላል። ሰው ሳይደርስም ርቦትም ታክሲ ተሰልፎ ግሪን ይሁን ዋይት ይሁን እንዴት ይላል? ፌር ነው አይደለም? ግሪን ነው ግሪን። እንደውም ግሪኑን ማምጥቶ ማሳይ ላይት ግሪን እንዳይሆን እንዴት ነው እንዲ ነው ሞኝ እንደዚህ ነው ሰክሰስ። ሞኝ ማለት ሰብኮንሺየስ ማይንድ ማለት ዘ ሰብኮንሺየስ ማይንድ ሞኝ ነው። አትረባም በሉት እኮ ትረባለ እኮ አያውቅም ኦፕንስ ከሆነ ድረስ አይደለ? ይሄው በልጅነት ያዘውን ድህነት ሞቲቬትድ ሆኖ ይኖራል። ጅላጅል ማለት ይሄ አይደለ? ስለዚህ እሱን መምሰል አለብን። ሪራይት ኪፕ ግራቲቲዩድ ጆርናል ምስጋና ጻፉ። ግሪን ሺት ተነግሮናል እንስራው። ወደ መኝታ ቤት ከመተኛታችሁ በፊት ሪከርድ ያረጋችሁታል አይደል? ቀደም ሪከርድ የተባለው እሱን ክፈቱትና ተኙ። ለሊት ለሊት ቴታ ስቴት ውስጥ ሆናላችሁ። ዴልታ ስቴት ዴልታ ላይ ሪከርድ አትሆኑ ኦር ፕሮግራም ዳቶ ቴታ ስቴት ላይ ሪም ስቴት ይባላል። ራፒድ አይ ሙቭመንት ስቴት ላይ በመትሆኑበት ጊዜ ተኝታችኋል። ሰብኮንሺየስ ማይንድ ግን ፕሮግራምድ ይሆናል። ለዚህ ነው ሬዲዮ የተከፈተበት ቴሌቪዥን የተከፈተበት ሰዎች የሚያወሩበት ቦታ ላይ መተኛት የለባችሁም። ለምን? የሚያወሩት ሪም ስቴት ላይ በመትሆኑበት ጊዜ ፕሮግራም ስለሚያደርጋችሁ ሊትራሊ ሂፕኖሲስ ላይ ነው ያላችሁት በዛ ስቴት ማለት ነው። ስለዚህ ያ ደግሞ ምን ያክል ኢፌክት እንዳለው የ11 ደቂቃ ቪዲዮ አለ የብሩስ ሊፕተን። ብሩስ ሊፕተን ማለት ማይክሮባዮሎጂስት ነው። በፈጣሪ መኖር የማያምን ማለት ነው። በማይክሮ ሌቭል ላይ ባዮሎጂስት ሆኖ ሴልን እያጠና ኖሮ መጨረሻ ላይ እናንተ ባዮሎጂ ራይት የሆነውን ማለት ነው የሴሉ ራስ ኒኩለሱ ነው ይባል ነበር አይደል? ኒኩለሱ አይደለም የሚለውን አረጋግጦ የሳይንስ ጆርናል ላይ ወጥቶ ኒኩለሱ ሴል ዋሉ ነው የሚለውን አረጋግጦ ያ ደግሞ ተጽኖ የሚፈጠርበት ከሴሉ ውጪ ባለ ነገር ነው የሚለውን ምን ያክል ስፒሪት እንዳለ ያረጋግጠበትና ማይንድ እንዴት ፕሮግራም እንደሚሆን የሚናገርበት ነው። ስለዚህ ሶስተኛው ስቴፕ የምናየው የቱ ብሬክ ትሩ ዩር ክሪቲካል ማይንድ አክሴፕቲንግ ማኒፌስቴሽን እንለዋለን። አክሴፕቲንግ ማኒፌስቴሽን ማለት መቀበልን ማወቅ ኦኬ ይሄን ሁሉ አረኩ ማይንዴ ላይ ሰራው ፕሮግራም አደረኩ በቃ በዚህ ነው የሚሰራው የሚል ነገር ከመጣባችሁ አይደለም ማኒፌስቴሽንን መቀበል። ለመቀበል ምን አለን? አክሽን ፕላን አውጥቶ ወደ ተግባር መግባት። ምን ብሰራ ነው? አንዳንድ ሰው ምንድነው ብሰራው ይላል። ከቆርቆር ያለው ጀምረህ ሚሊየነር መሆን ትችላለህ፣ እዛው መቅረት ትችላለህ።
ከተምረህ ሪሰርቸር ሆነህ ሚሊየነር መሆን ትችላለህ ዛው መቅረት ትችላለህ ንግደህ ሚሊየነር መሆን ይችላል ዛው መቅረት ይችላል ምንድነው ልዩነቱ መንገዱ ሳይሆን ሰብኮንሺየስ ማይንዱ ያንን የጀመረው ሰብኮንሺየስ ማይንድ የደህነት ሜንታሊቲን ይዞ ከሆነ የጀመረው ቢጀምርም አይጨርሰውም እንደዛው ኮንስትራክሽን ኢትዮጵያ ውስጥ ያበላል ተብሎ ኮንስትራክሽን የሚሰሩ ደሃ ሰዎችን ብዙ ታውቃላችሁ አካባቢያችሁ ግን ያበላል ይባላል ለምን አላበላቸው በቃ እነሱ ስለማያጭበረብሩ ነው ማለት ነው እንደዚህ የሚባል ነገር የለም ሰብኮንሺየስ ማይንዳቸው ውስጥ ፕሮግራም ዲሆኑት ምንድነው ኔጌቲቭ አይቻለም ስለሆነ ነው በነገራችን ላይ እንዳለ የጥንታዊ ጥበቦችን ካያችሁ በእስልምናውም በክርስትናውም ሃይማኖት ስታዩ ለምሳሌ አንድ ሰው ቅዱስ ቁርአንን ማጥናት ካለበት ወይንም ደግሞ መቅራት ካለበት ምንድነው የሚያስፈልገው መደጋገም ወይንስ መጀመሪያ ፊዚክስ ይማር ወይስ ቋንቋ ይማር አይደለ አረብኛ ሳልችል ቁርአንን መቅራት ይቻላል አይቻልም ይቻላል አይገርምም ታዲያ ለምንድነው ለማይንድ ሲሆን ማንጠቀምበት ፊደል አሁን ዘመናዊ ትምርት ነው ያለው ድሮ ፊደል ቄስ ትምርት ቤት ነው ነው ሄድኩት ቄስ ትምርት ቤት ስንሄድ የሚያስጠናን ሰው ይኖራል ትመጣለህ የራስህ አንድ ደብተር ነው ሁሉም ሳብጀክት አንድ ወላቀርነት ብለን ይተው ምን ታረጋል ትደግማል እስከመቼ እስኪገባ በቃ እስኪገባ አሁንም ትደግማለ ሲባል ምን ይመስላችኋል ብዙ ጊዜ ትንሽ የመደነዝ ነገር አይደል ጂኒየስ ያለ መሆን ነገር ሌላ ለውጥ ያለ ማይንዱል ጊዜ ምን ይፈልጋል ሁሌ አዳዲስ ነገር አዳዲስ ነገር ቆም በልበሉት አዳዲስ አሁን አዲስ ይለ ምን ይለ ህልምን ትደግማለ እስከመቼ እስኪ ሰለች ስትኖረው ተፋታታለ በሉት ከናንተ ህልም በላይ ከናንተ ህልም በላይ የትኛው ምርጥ መጽሐፍ አለ በዚህ ምድር ላይ የለም ህልማቹ ወደ መሬት ሲወርድ እኮ ራሱን ብዙ ሰዎች ይጽፉታል ያቱ እንትና የስኬት ታሪክ ብለው ይጽፉት እናንተ ህልማቹን ኑሩት ሌላ ሰው ታሪኩን ይጻፍ ለዛ ደግሞ አሁን ትልቁ ትግል ያለው ምን ማድረግ ነው ሰብኮንሺየስ ማይንድ ላይ መደጋግ ለስንት ደቂቃ በየ 5 ደቂቃ 3 ደቂቃ እንዴ አነስተኛና ጥቃቅን ነገር አትስሩ ግጥም አድርጋችሁ ለዚህ ነው ማታ ማታ እኔ አከራ እየደወለ ነው አይኔን ጨፍኝ ቪዥዋላይዝ ድሪም ሃውስ ይልም ማድረግ ነበር እየደወለኩ ከዛ ምከፍለው ይለኝ ይስማል ምከፍለው ይለኝ ደጋግም ወጣ በሰላም ውይ ደስ ይላል ከተከራይነት ስትወጡ ታዲያ ለምዶብኝ ብዙ ጊዜ ምን ባረግ ጥሩ ነው አንድ ወር ሲሞላ መክፈል አማረኝ ገብቼ ቤቴ ለምዶብኝ እኮ ነው እኔ ሶሻል ሚዲያ ላይ ከለጠፍኳቸው ነገሮች ማከል የዛሬ 8 አመት ቤት ገንብተን ውሃ አስገብተን ቆጣሪ ሳ በኔ ስም ቆጣሪ ፎቶ አንስጪ የኔ ቆጣሪ ላንዳንድ ውሃ ቆጣሪ አንሳል የኔ ቆጣሪ እኮ ነው መንግስት እስከዛሬ ድረስ ነፃነት ዘነበ ለሚል እኮ ቆጣሪ በጭራሽ አልሰጠም እስከዛ ቀን ድረስ ቆጣሪ ምን ሰዎች ተራ ይመስላችኋል እኔ አይኔን ጨፍኝ ቪዥዋላይዝ አድርጌ ያገኘው ደጋግሜ ያገኘው ቆጣሪ ስለዚህ የዛሬ አመት 2 አመት 3 አመት አንዳንዶቻችሁ በ6 ወር በ3 ወር ህልሞቻችሁን አሳክታችሁ ለብዙ ሰው የሥራ ዕድል ተፈጥሮ ዴቭ እንደሚለን 1 ብር 1 ዶላር ሆኖ ግልጽ ነው ቀንሶ ማለት ነው ከዛ በኋላ 100 ብር ስትይዙ ዘረዘርኩ ማለት ምን ጀምርበት ቀን ያንን 100 ብር በቀደም ያሳየው ዘረዘርኩት ከዛ ብዙ ነገር ነው የሚገዛው እንደሱ አይነት ነገር ይቻላል አይቻልም ይቻላል ለምን ተችሏላ ኢትዮጵያ እኮ ከከፍቷ መፈጥፈጥም ይችላልች አይደል ነው ወደ ኋላ ተመለሽ ስትባል ይጣፋታል መንገዱ እኛ እኮ ቀኛሉ አዘ ለመዞር ነው ሌላው ሀገር አለ ወደ ኋላ ቢሄድ የትም የማይደርስ እኛ ግን ወደ ከፍታ ነው የምንሄደውና ወደፊት መሄድ አንድ አፍታ ቆመን ወደ ኋላ ስላዳመጣችሁኝ እጅግ በጣም አመሰግናለሁ ዴቪዬ ኑርልን በጣም ወዳት አባባላለች ብሩስሊ ያላት እኔ በጣም የምፈራው ሰው 1000 ኪክ የተለማመደ ሳይሆን አንዷን ኪክ 1000 ጊዜ የተለማመዳት ነው ስለዚህ 1000 ነገር ማወቅ ሳይሆን አንድ ነገር ግን በተደጋጋሚ ፎከስ አድርገን ስናደርገው ወይም ደግሞ ስንደግምበት የዛን ነው ጥበበኛና yes yes በመጨረሻ እንደዚህ
እንደዚህ አይነት ሚስጥሮችን ያውነት ተረርቶ ህይወቱ ላይ ተግብሮት አይቶት አንብቦ ሳይሆን ያውነት ኖሮት ያን ዕቀት ደግሞ ለብዙ ሰዎች አስተላልፎ ህይወቱ ብቻ ሳይሆን የቤተሰቡን ህይወት የቤተሰቡን ብቻ ሳይሆን ኢትዮጵያን እየቀየረ ያለ የክብር ዶክተር ዳዊት ድሪምስ ነው ባካችሁ ወደዚህ ጋብዙልኝ። ደብይ አመሰግናለሁ። Thank you በጣም አመሰግናለሁ። ሚገርም ብዙ ወርቅ ነው ያለና እስከዛሬ ድረስ ስላልጠራነ እስከዛሬ ድረስ እንድታስተምረን ስላልጋበዝነ በጣም ዘግይተና ይቅርታን ጠይቃለን። አሁን ግን ቶሎ ቶሎ በሚቀጥለው ሳምንት ቡክ ተደርጓል። በሚቀጥለው ሳምንት ግን ቶሎ ብትመጣና ብታስተምረን በደስታ። Yes. በጣም ሚገርም ምሽት ነበር። በጣም ማለት እንደነዚህ አይነት ሰዎች በየትኛው ዙሪያ ላይ ያላስተማረን በግል በአገር በትዳር በኤግዚቢሽን በግድግዳ ያልነካው ኤሪያ አለን። በሁሉ ኤሪያ ማለት ይሄ ሀብት እንዳለው ነው። መጀመሪያ ሲመጣ እኔ እዚህ ገንዘብ ፈልጌ አይደለም የመጣሁት፣ ግን ዛሬ አንድ ሰው እኔን ሰምቶ የዛሬ አመት አንድ ትልቅ ነገር በህይወቱ ካተረፈ እሱ ነው የኔ ትርፍ ብሎ ነው ያመጣና እኔ አትርፍ ያለህ ሚል ሰው ብቻ መጮህ መጫ ማበር ይችላል። Yes. ድሪምስ ምን ጮህ ምን አብዶ ምንድነው? ዛሬ ደስተኛ ካልሆንክ መቼ? አይደለ? ዛሬ ሰላም ሁሉ መሰረቱ የሚነግረን የነበረ ምንድነው? ዛሬ ሰላም ሲሆን፣ ዛሬ ሀብታም ሲሆን፣ ዛሬ ፍቅር ሲሆን የሆንኩት ራሱ ነው ቁጭ የሚለው ነው አይደለ? ስለዚህ የመጮህ ሊነት ፍላጎት የለንም። ግን ምንድነው በተቻለን መጠን 100% ሰላም 100% ፍቅር እንደምንሆን ነው። አሁን በድሪምስ አዲስ ሙቭመንት እየጀመርን ነው። ሙቭመንቱ ምንድነው? አንድ ጦርነት ኮሽ ስትል ሁሉ ሰው ነው የሚጮኸው። አንድ ሰላም ፍርርም ስትፈረም ግን ሁሉ ሰው ጸጥ ነው የሚለው። እኛም ጸጥ ብለናል። አሁን ትንሽ አንድ ሰው የምን ብሎ ጠየቀኝ። ዳዊትኛ እኮ ስንማር አካባቢያችን የነበረው አዮዲን አልነበረውምና አንጎላችን አላደገም። አዮዲን ለአንጎል እድገት ወሳኝ ነው። አሁን አዮዲን ያልጠገበ አንጎል ይዘን ምን እናድርጋለን? ባለ አዮዲን ጀመር። ባለ አዮዲን ጀመርና የሚያስፈልግ አዮዲን ይጨመርልሃል። አሁን ደግሞ አንድ ሰላም ፍርርም አግኝተናል አይደል? እሷን እናጉላላት። አሁን ትንሽ ኮሽ ካለች ማለት ነው እሷን የሚያጋንኑ የሚያጣሉ የሚጨማምሩ ሰዎች አሉ። እኛ ደግሞ ስራችን ምንድን ነው? ትንሽ ሰላም ከሰማን፣ ትንሽ ፍቅር ከሰማን፣ ትንሽ መትረፍረፍ ከሰማን ምን ማድረግ ነው? ማሳደግ ነው። እና በቆንጆ ቀን ነው የመጣኸው። በያለንበት ሰላም እናስፋ፣ ፍቅር እናስፋ፣ በረከት እናስፋ። አብረን በመስራት ትልቅ ደረጃ እንደርሳለን። ነጽ ይመጣልህ ብለኛል። ይሄ መጽሐፍ አስቀድሜ በመጽሐፍ ምርቃቱ መጥቶ ይሄ መጽሐፍ ሰጥቻለሁ። አንድ ምስጋናማ መስግኘው ነበር። አሁን ልታመስግኑልኝ ይፈልጋለሁ። ዳዊት ድሪምስ ከመምጣቱ በፊት ከኔ ከስንት አመታት በፊት ፐርሰናል ዴቨሎፕመንት ነጽ በጣም አድርጎ እነሲሳይ አሁን ዛሬ አልመጡም እንጂ ከሁሉም ቀን ቡድን ቲምህን ትልቅ ስልጣናዎች ትልቅ ተማታ አምሮች እየሰራችናን አመሰግናለሁ። አመሰግናለሁ። Yes. Thank you. እሺ አመሰግናለሁ። የኢቨንት እንድንቀጥለው ምንም እንቅፋት ቢመጣ እንዲቀጥል እናደርገው። የእናንተ ፍላጎት የመማር የማደግ ፍላጎት ነውና ለእናንተ። በአገራችን በጣም ጠቃሚ የሆኑ አሁን ይያሉ ትንሽ እናመሰግናቸው ግን ሳይኖሩ የሚገባን እንደ መነጻ ነጽ የመሰሉ ድንቅ ሰዎች ወክሎ ድንጽ ነጽን ባካቸው አመስግንልኝ። Yes. So በመጨረሻ እኔ ድንቅ ነኝ? አንቺ ድንቅ ነሽ? አንቺ ድንቅ ነሽ? አንተ ድንቅ ነህ? አንተ ድንቅ ነህ? እኛ ድንቅ ነን? እኛ ድንቅ ነን? ትልቅ ህልም አለኝ። ትልቅ ህልም አለኝ። ህልሜ ይቻላል። ህልሜ ይቻላል። አቅሜ ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር። ሂፕኖቴራፒስት መሆን የማይቻል ይመስለኝ ነበር። የማይቻል ይመስለኝ ነበር። ቆጣሪው
براسي اسم براسي اسم عندما درغو عندما درغو አልገባኝም ነበር አልገባኝም ነበር ከቤት ወደ ቢሮ ከቤት ወደ ቢሮ የታክሲ አጥቼ የታክሲ አጥቼ የኔ ቢጤ ያያየሁ የኔ ቢጤ ያያየሁ ወደ ቤት ይሄድ ነበር ወደ ቤት ይሄድ ነበር በዛን ሰዓት በዛን ሰዓት ችግሩ ማልፍ መስሎኝ ነበር ችግሩ ማልፍ መስሎኝ ነበር አንድ ቀን አንድ ቀን በመድረክ ላይ በመድረክ ላይ አወራበታለሁ አወራበታለሁ ብዬ ብዬ ብቻዬን ብቻዬን እንደ እብድ ሳስብ እንደ እብድ ሳስብ አላመንኩትም ነበር አላመንኩትም ነበር ያመንኩት ሰዓት ግን ያመንኩት ሰዓት ግን ሁሉም ተቀየረ ሁሉም ተቀየረ ህልሜ ተሳክቷል ህልሜ ተሳክቷል ህይወቴ ተቀይሯል ህይወቴ ተቀይሯል ቆጣሪ ዞሯል ቆጣሪ ዞሯል በስሜ ሆኗል በስሜ ሆኗል አሁን አብረን አሁን አብረን ኢትዮጵያ ብቻ ሳይሆን ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር አፍሪካን በመቀየር ዓለምን በመቀየር ዓለምን በመቀየር እኛ እኛ ኢትዮጵያውያን ኢትዮጵያውያን በ21ኛው ክፍለ ዘመን በ21ኛው ክፍለ ዘመን ድንቅ የሆነ ድንቅ የሆነ የፍቅር የፍቅር የሰላም የሰላም የበረከት የበረከት የሀብት የሀብት የተአምር የተአምር ታሪክ የሰራን ህዝብ ነን ታሪክ የሰራን ህዝብ ነን